በትንሹ እስ መትነካካቸው ነገሮች ምን እንደሆነ በትንሹ ያው ፖለቲካ በጣም እናካካለው ፖለቲካ ላይ በጣም የሚገራርሙ አቋሞች አሉ ግን ያው ለሚዲያ ቢወጡ ይወጡ አይደል በስተጀርባ ነው አሁን በስተጀርባ ምናወራቸው ነገሮች ናቸው በተረፈ ሌላ ምን አለ ማህበራዊ ነገሮች በጣም ማህበራዊ ነገሮች ከዛ መጀመሪያ የምትጀምረው እሱም እኮ አንድነትን ተረጋግጦ ለምሳሌ አሁን አንድ የሆነ ቦታ ማለት አፋር ወይ ሶማሌ ተወለደ ሰውዬ ስለ አፋርና ስለ ሶማሌ ነው የሚያውቀው ስለዚህ ለምን ነገር ያቀ አንተንም ታስተብረው አንተ ሌላ ቦታ ሰው ነህ ሄድክ እንዴት ነው የምትቀርበው እንዴት ነው እሱ የሚቀበለ ጊዜ ይፈልጋል እሱ አሃ ይሄ ነገር እኔን ይመስለኛል ስካላለ ድረስ አንተ ሰውኛ ነው ባልከው ቁጥር ነው በግድ ፎርስ ባልከው ቁጥር ፎርስ ማለት እየተሰበሰበ ነው የሚመጣው የጠነከረ ይመጣል እስማማለሁ ኤኒሚ ትፈጥረለታለህ በደንብ ራሊም ያረጋግጥ ለከነ እስማማለሁ ግን አሁን ብዙ ችግሮች ዓለም ላይ ያሉትን ብትመለከት ማለት ነው በማከላችን እንደዚህ አይነት ዲቪዥኖች ስለኖሩ ነው የመጣው እንጂ ስለዚህ ጥቅሙ የቱ ጋር ነው ብለል ታነሳች ያለ ገባ እምነት ከእምነት ጋር ይጋጫል ብሄር ከብሄር ጋር ሀገር ከሀገር ጋር ዲቪዥኖች ጋር ችግሮች የመጡት ከየት ነው ልዩነቱ ጋር ነው ችግሩ ልዩነት ነው አሁን ለምሳሌ እኔ ብሮክ በተቻለ መጠን አንድን ሰው ከሌላ ሰው ምን ለይበት መንገድም ፈልጋለሁ ያለፈው ስታፍ ሜድበት ጉዳይ ነበር እና ደረጃ ይወጣው እና የሆነ ጃኬት አለ ጥቁር ጃኬት እንደውም ዛሬ በግድ አስተውኛል ጓደኞች ይሄን ጃኬት ለብሳ አትሄድም ተብዬ እና ማስክ አርጋለሁ ጃኬት አርጋለሁ ኮፍያ አርጋለሁ ኦኬ እና ደረጃ ይወጣው እና የሌክቸር ቫይብ ታቃታለች ባንዱ ባግብቻ አንጥልጥሎ ቢወጣው እሷን ያራመች ነው ከዚህ ሆነስ ቆንጂ ልጅ መጣች ከዛ ይቅርታ ምናምን ስትለኝ በቃ ደስ አለኝ ነው እግዚአብሔር የሚበረክበት መንገድ አይታወቅ ምናምን ቢይ አቤት ምናምን ስላል ኢታይ ብዙ ስሞች አሉ ሚስተር ወንደሰን አንተ ነህ አለች የታባት ተሰማኝ ዋጓን ዋጓን ከማሯት ወደ ዋራ ብያለሁ ማለትም ይለብም እና ዛሬ ይዘንላችሁ የመጣ ነው ገስት የቡሊና አካባቢው ጥልቅ የሆነ ዕውቀትን አከማችቶ እዚህ ጋር ሊያካፍለን እዚህ መድረክ ላይ ተገኝቷል። በቀበላል አይደለም መቀበል ይከብደኛል። ቡሊ አካባቢ ጋር አይጠፋም የሚሉ ሰዎች አሉ ግን ኦኬ እኔ የቡሊ አካባቢ ኤክስፐርት ነኝ ብዬ ለመናገር ብዙ ይቀረኛል። የት አካባቢ ኤክስፐርት? ዴች ገዳና አካባቢ። ዛሬው ላይ አሁን ሰዎች እዛ አካባቢ አይቶችን ይችላል ሊሆን ይችላል። ካያችሁኝ እንዴት ናችሁ? ሰላም ማለት እንዴት ናችሁ? የጉጉት ፖድካስት አድማጮች እኔ ምን መለጽር ማድረግ አይነን ያማል ወይስ? አዎ ሪፍሌክት ያረጋበረ ተንጸባረቀብህ? ያይኒ ብርሃን ተንጸባረቀ አልቻለው መሰለኝ። ኦ በጣም ታበራላ ለዛ ዳግም ምን ይያልክ ነበር? አረኒ ማዝቡን ሰላም ልልና መሰል እሱም ያስፈልግም ያደል ይመስል ሰላምታ ሰላምታ ናድርስልኝ ምናምን አድርሰ ሰላምታችን እናድርስና እኔ ዳግም ባላሎ ከጉጉት ፖድካስት እንደምታቁት በየሳምንቱ you don't have to ከጉጉት ፖድካስት ሌላ ከምን ይሆናል ያያይት ነው አይ ኮንተ ፎከሱን እስክትጨርስ ነው ለማንኛውም so የዛሬ እንግዳችን ናቲ አቤት what's good አጥሩ ይመስገን ዋጓን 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 ለዳችን ስንዴት ነው የጥምቀት በዓል እንዴት አሳለፈ ፕሮዲውሰር ሆነዋል እኮ ዳይሬክተሩ ከሄሉም አሁን ፕሮዲውሰር ናቸው ወደ ፕሮዳክሽን ክሩ ገብቶ እድገት አግኝቼ ነው ራስና ሳደክ እንግዲህ ጥምቀት ሄዳችሁ ነበር አንዴ ታዲያ ጥምቀት ቦታ ነው እንዴ አዋ አረን ምንድነው ታዲያ የሚጠመቅበት አካባቢ እኮ ቦታ አይደል አዎ ጥምቀት በዓል የሆነ ቦታ ሄደ ታከብራለህ እንጂ አዎ አዎ ተጠመክ ነው የሚባለው ተጠመክ እኔ በ40 ቀን እኔ ተጠመቅኩት ተው እንጂ 37 ምን አደረሰሽ ኦርቶዶክስ አይደለሽ ነው አንተ በ80 ነው ተጠመቅ አይ ስወለድ ነው ጀንደር ክላሽ ተፈጠረልሽ አይ ስወለድ ነው በ40 ቀን ስለዚህ ድጋሚ መጠመቅ አያስፈልግም እዴ በአመት አንድ ሁለቴ ቢያንስ መጠመቅ አለብህ እሺ ይሁን አዳግም አልጠመቅም እንዴ ኮመንት አልፈጥ እኔ ተጠምቀያለሁ ያው ነገር ይል ቁስቋም አካባቢቻለሁ አአ ሲጠመቀ ናቲስ እኔም ያው ሄጃለሁ ደርሻለሁ ኦኬ ከዛ ተመለስክ? አዎ ተጣ እኔ ምን ተጠምቀናል ልጠይቅህ ሃይማኖት ጋር ሪሌትድ የሆነ ጥያቄ ቢቆይስ እሺ ስለ ሃይማኖት ዲፕሎሎጂ ሊያጋድለኝ ነው እንዴ አይ ወቀታሉ ይሄን ላጥ ብለህ ሲዚ ቲክቶክ ውስጥ ስለመጠመቅ ያወራ ትዛለኝና ላይ
ይጠመቃሉ እንደነሱ ማለት ነው። እንደጠመቃሉ እነሱ እነማን ናቸው? ይቆያሉ እኮ በቃሪ። እሺ እና ኖርማል ነበር። አዎ ካቶሊክ አም ካቶሊክ በቃ እኮ ጥምቀት አለ በእኛም። አዎ ለዛ የሌለበት አለ በክርስቲያን ጴንጤ ያከብርም አያከብሩትም? ጴንጤ ያከብርም። ኦኬ ኦርቶዶክስ እና ካቶሊክ ያከብራሉ? ያከብራሉ። አሪፍ አሪፍ። እና ናቲ ምን ይዘልን የመጣው እስኪ ዛሬ? ምን አለ እጅናግሪን ብቻ ያው እንደ አንድ ይዛቾቹ እንደምትቀርቧቸው ሰዎች ኤክስፐርት አይደሉም በብዙ ነገሮች። ነዳጊ የቦሊና አካባቢ ኤክስፐርት ይሉኛል ግን እኔ ብዬ አልቀበልም። አይ ይከብዳል። የምንም ነገር ኤክስፐርት አይደሉም ነው። እሺ እሺ። በትንሹ ስ ምትነካካቸው ነገሮች ምን እንደሆነ በትንሹ ያው ፖለቲካ በጣም እነካካለሁ። ፖለቲካ ላይ በጣም የሚገራርሙ አቋሞች አሉ ግን ያው ለሚዲያ ቢወጡ ይወጡ አይደል? በስተጀርባ ነው በስተጀርባ ምናወራቸው ነገሮች ናቸው። በተረፈ ሌላ ምን አለ? ማህበራዊ ነገሮች በጣም ማህበራዊ ነገሮች ጓደኝነት። እስኪ እስኪ አውራን እስኪ ስለ ማህበራዊ ነገሮች እንዴት ነው ላይክ አሁን ላይክ ሰዎች ተተሰበሰቡ ምናምን ነገር ብዙ ጊዜ ሰዎች አንድ ላይ መስራት የሚፈልጓቸው ነገሮች አሉ። ከዛ ደግሞ ሌላ አንድ አንድ ሰው ደግሞ ያንን እነዛ ሰዎች የሚሰሯቸው ስራዎች ትክክል አይደለም ብለው ያስባሉ ነው። አትገባም ቀጥል። ለማንኛውም ለመምጣት የፈለኩበት ሐሳብ ምንድነው ሰዎችን እንዲ ግሩፕ ግሩፕ አድርገን ነው የምናያቸው ነው። ከበዛ መልኩ ስታይ አሁን አንተ ባለፈው ስንከራከር ከነበ ላይክ ኦሬዲ ሃንግ አውት ስናደርግ ከምናወራው ነገር ወደ እንደዛ እንደት ቢሆን ነው ምንድነው አንደኛ አንዳንዶቻችን ምን እንቀበላለን? መጀመሪያ ካለይት ጀምርና ዓለም አቀፍነ ከዛ ካለም አቀፉ ቀጥሎ ዩኒቨርሳል ነ ከዛ ዓለም ነ ከዛ ዓለም ከዛ ካለም ሜቢ ወደ ኮንቲኔንት ከኮንቲኔንት እንደዛ እንደዛ ነው ዲፋይን ማድረግ አንድን ነገር። አንተ ዲፊኒሽን ደግሞ ይለኛል። የኛ ረቡ በተቃራኒው ምንድነው? ኬት ነው መጀመር የትኛው ነው? ከቤተሰብ ይጀምራል። እሺ እሺ። ሶ አንድ ሰው መጀመሪያ የሚመስለው ቤተሰቡ ነው። ኦኬ ሶ ከቤተሰብ መጀመሪያ ራሱ ይቀድማል። ራሱ ነፍስ እስካወቀ ድረስ ማለት ነፍሱን ሳያቅ በፊት እነሱን የመምሰል ምድረው አክቲንጎች ያደርጋል። ከዛ በኋላ ቤተሰቡን ይመስላል። ኦኬ ቤተሰቡን ከመሰለ በኋላ ያው ሰፈሩን ነው የሚመስለው። ለምሳሌ እኔ አሁን ትሉ ድምጡ ነው የምኖረው። ኦኬ የትሉ ድምጡ አካባቢ ባህሪዎችን ላሳይ ይችላል። ከዛ ያው አካባቢ ካለፍክ በኋላ መታያቸው ከቤተሰብ የወረስካቸው ባህሎች ወይ ደሞ የሆነ በእኛ ሀገር ከሄድክ ኤትኒክ ላይኖች ሊኖር ይችላሉ። እሱን ሪፍሌክት አደርጋለሁ። ኦኬ ከአካባቢ ነዘለህ ማለት ኦ ሶ ከአካባቢነት አልፈ ወደ ብሄር ከዛ ወደ አገር ዋው ከዛ ያው ምስራቅ አፍሪካ ዊኒንግ ማለትም ለምሳሌ ያለፈው ስንከራከር አንድ እኛ ምንድነው ራሳችን ሪፈር እናደርገው ከዌስት አፍሪካኖች እነዚህ ባሪዎች እንላለን ኢትዮጵያ ውስጥ እንደዛ ብለን እናወራለን። አሁን ለምሳሌ አፍሪካ ህብረት የሚሰሩ ሰዎች መንገድ እነዚህ ጥቁሮች ሆነው ይባሉት ይሚሏሉ። አይ ሲጀምሩላ ለከ ምንድነው አፍሪካኖች እኮ ነው ያና አፍሪካ አፍሪካ ነው እና ሚሉ ሰዎች አሉ። በደንብ አሉ ካፍሪካው ዶሚኔት ያለው አሁን ነው። ወደ ከዛ ደግሞ ምን ይላል ትንሽ ቀለማችን ከኛ ራቅ የሚሉት ደግሞ ግብጽ ሞሮኮ ምናምን ስቴት ደግሞ እነዚህ አረቦች አንድ አፍሪካዊነት ሁሉ አንቆጥራቸው። አዎ ሶ እነሱ ደግሞ የሆነ በቦርደሯ ባለችው አፍሪካ ካርታ ደግሞ እንደ አፍሪካዊነት እንጫወትና ከዛ ያው ሚቀርበን ደግሞ አረቦች ሁለኛ ይቀርባሉ አትሊስት ክርስትናው እነሱ ጋር ለእስልምናው ማለት ለምናም ለመመሳሰል ነው የምትሞክረው። ኦኬ ለነ መጨረሻ ለማቀፍ መጥቶ ነው ያ። እሺ ስማማሉ ግን አሁን አንተ የሆነ ሰው መጥቶ ምን አይነህ ቢል ምንህን ነው የምትናገረው? መጀመሪያማ ናትናኤል መጀመሪያ ምን አይነህ ላይክ ቢል ምን ሰው ዮኬት ነው የመጣው መጀመሪያ ጥያቄው የሚሆነው? እሺ ከየት መጣ መሰለ ከመገናኛ መጣ መጀመሪያ እሱ ነው። አሁን ዴፊኒቲቭ አይደለም አይዋ ይሄ እንትኖች ወስምታለ ሰውየው ለምሳሌ አበሻ ከሆነ ኢትዮጵያዊ ከሆነ ምንድነ ካለ መጀመሪያ እንጠቅስለት ብሄረን ነው። ይስ ምዶ ብሄረ ብሄሪ አኔ ትግራዋይ አኔ ትግራዋይ ነኝ ግን ያው ለምሳሌ መጀመሪያ ምዶ ቢለኝ ትግራዋይ ነኝ ነው። ኦኬ ተረዳኝ። ደን ኔክስት ምንድነው ኢትዮ አንድ ላይ ነው መቼስ እየኖርክ ያለው አማርኛ እያወራን ወይ ጠይቀኝ ቋንቋ እንደነገር እዚህ ሀገር ላይ የሚነገር ቋንቋ ካዳመጥኩት
ወይ ባስተርጓሚ ከተነገረ ለመልስለት ምችለው ምንድነህ ካለኝ ሰው ነኝ አይደለም ነው ሰው መሆኔንም አውቆ ነው ያወራኛለሁ ተው እንጂ ኤስ ኦኬ እናቱም እኔ አልጠራጠርም ብሩክ ሰው ነው ለማለት ወይ ዳግም ሰው ነው ለማለት ምንም ኖርማል ፊዚዮሎጂካል ወይ አናቶሚ ነው ማለት ይችላል ኦኬ ምንድነህ ካለህ ግን ስፔሲፊክሊ በእኛ ሀገር ኮንቴክስት ካሰብኩ መጀመሪያ መጣሱ ያለ ነው ስለዚህ የሰው ማንነት በሚንድነው የሚለካው ብለም ታስቡ የሚለካው መጀመሪያ ከቤተሰቡ ነው የቤተሰቡ ያደገበት ቤተሰቡ ይወስነዋል እሺ ብሩክ ለምሳሌ ከኔ ጋር ከምትመሳሰል ይልቅ ወንድም ጋር ወንድም አለ እህት አለች እሺ ከእህት ጋር የምትመሳሰልበት ነገር በጣም ይበዛል ኦኬ ያቱ አንድ አይነት ቤት ውስጥ ነው ያደጋችሁት ኦኬ እኔ ከኔ ጋር ልትመሳሰል የምትችለው ምናልባት በሆነ አካባቢ በምንገናኝበት አካባቢ ላይ ሊሆን ይችላል እንጂ እኔ እናንተ የሚያመሳስለን ነገር የለም ማለት አይደለም እንደ ሰው እኮ ሁሉም ተመሳሳይ ነው ያስባል ስለዚህ ማንነት በመመሳሰል ነው የሚለካው በመመሳሰል ነው ምን ያህል መመሳሰል አለ አንተና በሆነ ግሩፕ መሃል ላይ ኦኬ አሁን አንተ ግሩፕ የለኝም ያለፈውበት ባባ ነው ለምሳሌ ግሩፕ የለኝም ትላለህ ግን ያው ግሩፕ አለ የምትመሳሰልበት ቦነች ነገር የጋራ ምልከታ የምታይባቸው ነገሮች አሉ አዎ ግን ሁሉም ነገር ላይ ላታይ ትችላለህ እንደዛ ሲሆን ከሁሉም ሰው ጋር የተለያየ ግሩፕ ውስጥ ልትኖር ትችላለህ ከአንዱ ጋር ያንደኛው ግሩፕ ውስጥ ትኖራለህ የላኛውም ውስጥ ትኖራለህ ግን አንድ ሰውን ቦክስ ስታደርገው ወይ ግሩፕ ስታደርገው እዛ ግሩፕ ውስጥ ያሉ ሁሉም ነገር ላይ አንድ አይነት ናቸው አሁን እኮ እንዴት ነው በምን አይነት ቦክሲንግ እኮ አንድ ሳልታ ይሄ ማጠሩ በቡድን ተኝነት በመጥለው ለምሳሌ ቡድን ምንድነው ለምሳሌ ቡድን የሆነ የጋራ ጎል አለ ይሄ መድረስ የምትፈልግበት ወይ ደሞ አትሊስት ሴፍ ነንት ነውና ውስጥ መረጋጋትና ሴፍቲ ይሰማል ከነሱ ጋር ስትሆን ተረዳኝ ሶ በእውቀት ጉዳይ ከሆነ እውቀት ከሚመስሉ ጋር ብትሆን ይቷል ከሚያንስም ጋር መሆን ይችላል ግን ሞር ኮምፎርታብል ወይ ምቾት የሚሰማህና እንደ ልብህ የምትሆኑ ተመሳሳይ ካንተ አይነት አስተሳሰብ ጋር መሄድ ሰው ነው ለምሳሌ ኤቲስቶች አሉ ኦኬ እነሱም ሰዎች አንስተ ከክርስትና ሃይማኖት ተከታዮች ጋር ጓደኛሞች ሊሆኑ ይችላሉ ይሄ ወይ ከሃይማኖተኛ ሰው ጋር ጓደኛሞች ናቸው እሺ የልባቸውን ግን ያወሩ እኔ ብጡም ብዙ ኤቲስቶች አቃሎል ይችላልው ግን እነሱ እንደውም እንደ ክርስቲያን የሚወዱት ሰው የለም ያው ለመከራከር ምናምን ስለሚመቻቸው ማለት ነው እሱ ነው መከራከሩ እንኳን አሁን ሳይ ያው ልባቸው አጥተው ታዲያ አሁን ሃይማኖቱ ላይ ምን አይነት ቦታ ላይ ያለው ይወስነዋል ለምሳሌ ለሃይማኖቱ ምንም አይነት ኖሌጅ ይሄ እውቀቱ የሌለው ወይ የሆነ ነገር ከሆነ ግድ ላይ ስቶ ይችላል አብሮ ሊቆይ ይችላል ብትጠይቀውም ስለማይመልስልህ አንተ ምትሉን ብቻ አዳምጠው ሊሄድ ይችላል ትንሽ የገፋ ሶሱን ግን ምናልባት ለምሳሌ እኔ ማቃጫው አንዳንዶች የሆነ ነገር ገፋ አርጎ ሊናገሩ ይችላሉ ያንንም ተቋቁመ ጓደኝነት የማስቀጠል አቅም ካለ ይከብዳል የዛ በርድ ሁሉም ሸክሙ የሚጫነው አማኙ ላይ ነው ምክንያቱም ያኛው ፍሪ ነው ና እንደፈለገ ማለት ይችላል ማሰብ ይችላል ያን ነው ለኔ የሚታይ የዳግምን የተነሳበትን ሐሳብ ግን መስማት ፈልጋለሁ እንዴት ነው ካለ ወደታችን ምን ወርዶ ከዩኒቨርስ ከዛ ምናም ምናም ብለ ሶ አንተ መጀመሪያ ስትፈጠር ሰው ነው አዎ ስለዚህ ያ ካራክተሪስቲክስ ሰው ያላቸው ካራክተሪስቲክሶች አሉ። ስለዚህ ከሁሉ ማስቀደም ማየት ያለብህ ለምሳሌ ቀደም እንዳለው ላይክ ግሩፕ በሁሉ ላይክ በላይፍ በቀጠል ቁጥር ግሩፕ ትደረጋለ አይደለ? አዎ። እነዛ ግሩፖች ደግሞ አንዳንዴ የጸመነሻ ናቸው አንዳንዴ የሰላም መነሻ ናቸው አንዳንዴ የቢዝነስ መነሻ ሊሆኑ ይችላሉ የተለያየ ብዙ ነገር መነሻ አንደኛው ለሌላኛው ፕሮቫይድ የሚያደርገው ነገር ስካለ ድረስ ማለት ነው። ነገር ግን አሁን በተለይ እዚ currently ባለው situationዎች ምናምን ስናይ የምንጣላባቸው ነገሮች ከዛ ከሰው ቤዝ በኋላ የመጡ ነገሮች ናቸው ስለዚህ maybe invert አድርገን መጀመሪያ ሰውን አስቀድመን ለምን አንሄድም instead of ካራክተራችንን እየቀደም ይመጣል ከሁላችንም ነው point እና ከዛ አንግል ለማየት ፈልጌ ነበር እኔ መጀመሪያን ሐሳብ ያነሳው እኮ ግን አሁን ያለው እንደዛ ነው ወይ ነው አይደለም አዎ አሁን ያለውማ አሁን እንደነገረ ነው መጀመሪያ group ትደረግ አይምሮአችን ሁሉ ጊዜ ከጻነታችንም ጀምሮ ላይክ ክላሲፋይ ማድረግ ነው ፐርፐዝ ለምሳሌ መጀመሪያ ላይ ጥሩና መጥፎ የሚላቸው ነገሮች ይላሉ ከዛ ሰውና ይሳያሉና ነገር ይለያል ሜቢ ከዛ እንስሳትና ግዑዝ ነገር ይለያል ይያለ ግሩፕ ያደርግ ይላል የሆነ ሰዓት ላይ ጎረቤቶቹ መለየት ጀምራል የሆነ ሰዓት ላይ አካባቢ መለየት ከዛ የሆነ ሰዓት ላይ ሬሱን ላንጉዌጁን ይያለ ግን እነዛ ነገሮች ሰውየውን ማንነቱን አይደንቲፋይ ያደርጉ ይመጣሉ እነዛ ነገሮች ከራሱ ጋር ማያያዝ ጀምራል እኔ ከሚለው ካራክተር ጋር ማያያዝ ጀምርና ያንን ነገር ስታጠቃ ዳይሬክትሊ እሱን ያጠቃው ስለሚመስለው አንተ ጋር መጥቶ ይጋጫል so i was talking to you and this ራ ባልደረባችን ያወራን ነበር ተናንትና ሰሞኑን ትንሽ ጸብ ተነስተዋል ነበር በባንዲራ ላይ ምናምን ያከተም ከተበተ ያዘ so
እኔ ላይክ ምን ይያልኩ ነበር እንዴት ሰው እንደዚህ አይነት ነገር ይጣላል ይሄ በጣም ሴንስ የማይሰጥ ነገር እኮ ነው ሎጂካሊ ስታስበው እነዛም በቃ ዝም ብትላቸው እኮ አኩሪ ይመለሳሉ በቃ ሌላ ምንም የበዛ ከልክ ያለፈ ነገር ሃፕል ያደርጋችሁ ምናምን ቢያውሮ ነበርና ምን አለኝ አንዳንድ ጊዜ ኢሎጂካሊ ሆነ እንትን ውስጥ ገብተህ ለምሳሌ አሁን እነሱ ያላችሁ ዶግማ በቃ ዶግማ ነው ይሄ ይሄ ከለር እነዚህ ሶስቱ ከለሮች አንድ ላይ ሲመጡ የሆነ ሰው ያመዋል በቃ አንዳንድ ሰው ደግሞ አያመውም ገባ ይሄ የአይዲዮሎጂ እንትን ምንም ፖይንት የለውም እኮ ይሄ በጣም ላይክ ኮንስትራክት የሆነ ነገር ነው ምንድነው ኢማጂነሪ የሆነ ነገር ነው ያ ኢቭን ከቦርደሮች ምንም ምናምን ኢማጂነሪ የሆነ ነገሮች ናቸው ግን እነዛ ነገሮች በጣም ራሳችንን አይደንቲፋይ አድርገን በጣም ከነሱ ጋር ስለምንገናኝ እንጣላበታለን ነበር እኔ ያሳብ የሱ ሐሳብ ደግሞ ያ እነዚህ አስተሳሰቦች ግን አንድ ጊዜ ተቀርጿል እና በሎጂክ የምታሳምነው ነገር አይደለም አኔ እዚ ሎጂክ ስከይለበት ድረስ ደግሞ በቶይ ይሻላል ነገር አሁን ምንድነው አሁን ኢማጂኔሽን ያልከው ለምሳሌ አሁን የሆነ ሰው የራሱ አለው መሆን የሚፈልገው ተረዳይ ያ ማንነቱን የሚጋጭ ነገር ሲመጣ ሁሌ ለጸብ ነው የሚነሳው ማለት ማንንም ሰው አንተ ከመታምንበት ነገር ቤተሰብ ሊሆን ይችላል መጀመሪያ ቤተሰብ የመጨረሻ ይሄ ምሽግ ሊሆን ይችላል ሄደ ወጣ ካንተ የምትመጣበት ነው ያን ሲነካብህ የምትሰጠው መልስና ውጭ ሆነ የምትሰጠው መልስ እኩል አይደለም ያ ቤት ውስጥ ሌባ ሲገባ ለምሳሌ እንዴት ነው የምትሆነው ውጭ ሌባ ብታይ ምንም አይመስልም ቤት ውስጥ ይሁን ግን ባንተ እንደመጣ ነው ተሰው ሶ እነዚህ ሰዎች ያላቾ ይሄ ምንድነው ምልከታው ይሄ የሚያዩበት አይኖች ሁሉ ግዜ ያንቺ ነገር ከመጣች ወደ ኋላ የሚመጣው ነገር ልክ አይደለም ነው ያ ነገር አድሚት ካርገን ከተቀበል ነው ወደ ኋላ የሚመጡ የሚመጡ ነገሮች ልክ አይመጡም ነው ስለዚህ አጥራቸው ነው ያን አጥር ሄደ አንተ በነካው ቁጥር በመታቸው ቁጥር ስጋት ይስማቸዋል ይሄ በህልውናቸው የመጣህባቸው ላስኪ መስላቸው ድረስ አው እንደዛ መሆኑ ግን አግባብ ነው ብለ ታስባል ማለት ሰዎቹ የምር እንደዛ ማው ሰውን ያው ባመለካከቱ መምጣት አይችልም ገባ ይሄ የሆነ እንትን ጀስቲፋይ የሚደረግ ነገር አይደለም ግን ላይክ የሆነ ሰው በሰው በነገረው ነገር ተነስተው ያንን ነገር የራሱን ማንነት አድርጎት ከዛ በኋላ እነዛ ሰው የነገረው ነገሮች አታክ ስለተደረጉ እነዛ ላይክ አይዲያዎች ናቸው ቤሲክሊ አይደለ ላይክ ሰዎች አግሪ ያደረጉበት አይዲያዎች ናቸው ይሄ በብሔርም ቢሆን ሀገርም ቢሆን እምነትም ቢሆን ያው በቃ ስለ ስም ተሰጥቶት ይሄ ነገር ዴፊኒሽኑ ይሄ እንደዚህ ነገር ሆነ ይሄ ነገር ይሄ ነው ምናም ብሎ ገባ አይደለ ፖይንተሮች ናቸው ከዛ ከነዛ ፖይንተሮች አንተን ዲፋይን ያደርጉሃል ስትል አይከብድም ጓል እኮ አይደለም አሁን ምን እንደሆነ ታውቃለህ ዲፋይን ስለሚያረጉ ነው ግን ላይክ አታክ ምትሆነው ሰው እንደሚበላ የተነገረ መጀመሪያ ሰዓት የነካው ሰው የሚነግረው ሰው እነዚህ ሰዎች አሁንም ብሄርም በለው ምንም በለው ብሄርም ክሬት እንደደረገው ከሆነ ነገር ለመከላከል ነው ሰው የሚሰባሰበው ከሆነ ነገር ለመከላከል ካውሬ ሊሆን ይችላል ከሌላም አው ሳይብ ምናምን እኮ ከሌላም ሰው ሊሆን ይችላል ሌባ ሲመጣ የሰፈር ሰው ተሰብስቦ ይመጣው እኮ ሌባው ብቻህን አንተን ማሯሯጥ ይችላልህ ተሰብስበም ኃይል ኖሮም ደግሞ ማሯሯጥ ይችላል ድጋሚ እንዳይመጣ ያ ነገር ነው ሶ ሲሰበሰቡ ከዚህ በፊት አሁን እነዚህ ሰዎች ለምሳሌ ቀድም ያነሳቸው እሱ ያነሳው ሐሳብ አለ ምልክቶች ከዚህ በፊት ምልክቶቹ ምን ይወክሉ ነበር ነው ምልክቶች ሶ ያ ምልክት ይዘህ ስትሄድ የወከለው ነገር ይኖራል ነው አንተ ላንተ ያ ምልክት ነጻ ምልክት ሊሆን ይችላል ይሄ ጽድቅ ምልክት ሊሆን ይችላል ግን ለሌላ ሰው የሚፈጠረው በጣም ፋርፌች ሊሆን ኤግዛምፕል የሂትለርን የናዚ ምልክት አሁን አትጠቀሙ ገብቷል በዛን ጊዜ ግን ከዛ አይንተን ጋር ለበጎም ለመጥፎ ብለው አብሮ አይደንቲፋይ የሚያደርጉ ወይም ሰፖርት የሚያደርጉ ሰዎች ነበሩ ሴም ቲንግ እዚህ አሁን ለምሳሌ ለአንድ አይሁዳዊ ሄደ እሱን ምልክት የስዋስቲካው ምልክት ይዛ ሄደ ብታሳዩ ምንድነው የሚሰማው የተነገረው ታሪክ አለ ኖሮበት ሊሆን ይችላል ግን የተፈጸመባቸው የሚባሉ ግፎች ይኖራሉ ሶ ያ ነገር ሲያዩ አሆ ይሄ ሰውዬ የኔ መጥፋት ይመኛሉ ላትመኝ እኮ ይችላል ምናልባት ቅርጿ ተመችታም ልትሆን ይችላለች ቅርጹም ከሌላ ነገሮች መጥቶም ሊሆን ይችላል ማንም አያውቀው ግን ያቺ ምልክት ግን በሆነ አጋጣሚ ከሆነ ነገር ጋር ተያይዟል ሶ ያ ነገር ሲያዩ መጀመሪያ አንተን መራቅ ነው የሚፈልገው ወደደን ጠላም ምክንያቱም ተጠግቶ መጎዳት አይፈልግም ስለዚህ ያጥራል ራሱ ወደደም ጠላ አዎ ስለዚህ ያ ነገር ግሩፒንግ የሚመጣው አንተ ሴፍቲ እንዲሰማህ ነው ኦኬ ውስጣዊ መረጋጋት እንዲሰማህ ሶ ባሁን ጊዜ እንደዛ ነገሮች ያስፈልጋሉ ማለት የሆነ
ሞደርን የሆነ ሶሳይቲ ሞር ኦር ሌስ ከሪሌቲቭ ቱ ዘ ፓስት አሁን ፈጥረናል አይደለ? እና የሆነ አውሪ መጥቶ ሊበላን ይችላል ምናምን ስፔሻሊ ላይክ ከተማውን ስትኖር ስለ አውሪ አታስብም ዳስ ላይክ ዘ ሊስት ኦፍ ዮር ኮንሰርንስ ፕላስ ደሞ ሌባም ካልከው ያካባቢ ሰው አው ሌባ እንትን ሲል ይረዳሃል ላይክ ማያቀም ሰው ቢሆን ይረዳሃል ገባ አይደለ? ይሄ ሰውኛ የሰውነት ባህሪ ነው እንጂ ከአንድ ኦኬ እሱ የኔ እምነት ስላለው ወይ የኔ ብሔር ስላለው ልርዳው አይደለም አይደለ? መርዳቱ ላይ እኮ አይደለም አሁን ችግሩ። አሁን አንድ እንዴት ብዬ ላስረዳ? አሁን ማንንም እኮ ሰው የሚለው ነገር ቢመጣ ማንንም ጠልቶ አይደለም። ወደንም ጠላንም ግን እንደማይመጣ ግን ማናችንም አቋዋል። እኔ ያ እንደማይመጣ ማለት ለምሳሌ ያንተን አይደለም ያሉት አሁን ምሳሌ አይ ማናችንም ስትል ማናችንም ስለ ይሄ እንደማይመጣ አሁን ማጆ አብዛኛው ሰው እንደዛ አይደለም ያስበው። አጥራለን ሁላችንም ምሳሌ ኢትዮጵያ አጥራላት አይደል? ሱዳን የራሱ አጥራለሁ አሁን እንደ ሀገር አጥራለ ድንበር አለን አይ ድንበር በለው ያው አሁን የሌላ አጥር ማለት ነው። ሰዎች ያለ ድንበር መኖር እንችላለን የሚሉ ሰዎች ነበሩ የታለው በፊት አለ አልተሳካማ ወደፊት አይሳካማት አይደለም ያ ነገር የሚመጣበት መንገዶች አሉ ሁልጊዜ። አሁን ለምሳሌ አሁን ያለፈው ለምሳሌ ሱዳን ሰው ጸብ ለምሳሌ የተነሳው አንዱ ባንዱ ላይ ለመጫን ተረዳኝ። አንተ ሰው አምኖበት ካልሆነ በስተቀር አንተ ሄደህ እኔ ራይቸስ ነኝ እኔ ልክ ነኝ ሁልጊዜ ሶ እኔ ነገር ተቀበለኝ ይያልኩ በገፋው ቁጥር ጥቃት ነው ለሱ ምን ጊዜ አዎ ሶ ይያጠቃ ማስተማር ግን ይችላል ማስተማር ማንንም አይጠለውም እኮ በመማማርማ ለምሳሌ አንድ ሀገር እኮ ሊመሰረት ይችላል ተሳስቦ ፌዴሬሽን ማለት አሜሪካ ለምሳሌ ዩናይትድ ኮል ተጓቶ ነው የመጡት እንደዚህ አንበሩ መጀመሪያ አይደል በመተማመን ግማሽ ጦርነት የሚኖርበት ፈልጎ የሚገባውሉ በጦርነት የሚገባውሉ ተማምነህ ሆኖ ጥሩ ነው አሳምነው እኔና አንተ አንድ ነን እንደዚህ አይነት ነገር ከዛ መጀመሪያ ምትጀምሩም እሱም እኮ አንድነትን ተረጋግጦ ለምሳሌ አሁን አንድ የሆነ ቦታ ማለት አፋር ወይ ሶማሌ ተወለደ ሰውዬ ስለ አፋርና ስለ ሶማሌ ነው የሚያውቀው ስለሌላ ምን ነገር አያውቅም አንተንም ታስተብረው አንተ ሌላ ቦታ ሰው ነህ ሄድክ እንዴት ነው የምትቀርበው እንዴት ነው እሱ የሚቀበለ ጊዜ ይፈልጋል እሱ አሃ ይሄ ነገር እኔን ይመስለኛል እስካላለ ድረስ አንተ ሰውኛ ነው ባልኩ ቁጥርና በግድ ፎርስ ባልኩ ቁጥር ፎርስ ማለት እየተሰበሰበ ነው የሚመጣው የጠነከረ ይመጣል እስማማለሁ ኤነሚ ትፈጥረለታለህ በደንብ ራዲን ያረጋግጥ ለከና እስማማለሁ ግን አሁን ብዙ ችግሮች ዓለም ላይ ያሉትን ብትመለከት ማለት ነው በማከላችን እንደዚህ አይነት ዲቪዥኖች ስለኖሩ ነው የመጣው እንጂ ስለዚህ ጥቅሙ የቱ ጋር ነው ብለህ ታነሳቸው ያለ ገባ እምነት ከእምነት ጋር ይጋጫል ብሄር ከብሄር ጋር ሀገር ከሀገር ጋር ዲቪዥኖች ጋር ችግሮች የመጡት ከየት ነው ልዩነቱ ጋር ነው ችግሩ ልዩነት ነው አሁን ለምሳሌ እኔ ብሮክ በተቻለ መጠን አንድን ሰው ከሌላ ሰው ምን ለይበት መንገድ እንፈልጋለን ያለፈው ለምሳሌ አንድ የሚያረጋን ነገር ላይ ሳይሆን ያለያየን ነገር ላይ አሁን ለምሳሌ ያለፈው እኔ ለምሳሌ ነገርኩ እኔ አንድ ግብጻዊ አንድ አሜሪካዊና የሆነ አንድ ቻይናዊ አንድ ቦታ ላይ ተስቀምጣን እናወራለን ንግባባለን ምክንያቱም ምትግባባበት ምክንያት አለ እንደ ሰው ቋንቋው እስከ ይሄ ምታወራበት መድረኩ እስከ ተመቻቸለ ድረስ ምንም በለው ምንም በለው እስካወራህ ድረስ ታወራለህ አንድ ነጭ ቁመቶ ቁጭ ለ ስላስ ታወራለህ ምናልባት አሁን አንድ አሜሪካዊ ለምሳሌ አሁን ኢትዮጵያ ላይ የተደረገ ነው የሚባለው ነገር ሊሆን ይችላል ለምሳሌ ግን አሜሪካንም ያወራ ኢትዮጵያዊ ብዙ አለ እንደ ግለሰብ ኩትዋደዳል ችግሩም የሚሆነው ወደ መሰባሰብ ስትመጣ አሁን የግለሰብ አመለካከትና የግሩፕ አመለካከት አለ እንደ ግሩፕ ስትሆን የግለሰብ አመለካከት ይዋጣል ወደርክም ጠላህ ሰው ነው ልትላት ይችላል ምክንያቱም መጠበቅ አለበት አንተ ሴፍቲ የሚጠበቀው ግሩፕ ውስጥ ነው አው ግን ከምንድን ነው ሴፍቲ የምንድን ነው ሴፍቲ የምንለው ማን ነው አታካው አሁን ለምሳሌ አንተን ለምሳሌ አሁን በብዛት አሁን ዓለም ላይ ትልቅ ችግር የሚነሳው ወይ ሃይማኖት ነው ወይ እንት ነው ምድረው ሃይማኖትም አይደለም የምልከታ የጎሳነት ለምሳሌ ብሔር ፖለቲካ ነው አይደል እኛ ጋር ለምሳሌ አሁን ተመጣጣይ ብሔር ፖለቲካ ነው ብሔር መዳኛ አንዷ ታቋዋለህ ለምን አላቆም መዳኛ አታቆም ሳይሆን አሁን መዳኛ ምለ ይወለ ይሄ የግል ይሄ አዳኝ ምናም ሳይሆን ይሄ መዳኛ ስለ እንዴት ቢል አስረዳ ምት የሚጠብቀ ነገር አለ ለምሳሌ እግዚአብሔርን እንደዛስ ለምሳሌ አሁን ጃዋር ለምሳሌ ሲጠቃ ተሰብስቦ ይመጣ ሰው አለ የኔ ነው ብሎ ስለ ገባ የኛ የኛ እኮ ነው በጣም ችግሩ እኮ እዚህ ጋር እኮ ነው አያ አይደል ይሄ ነው እኮ ችግሩ ምለ ገብቷል አይደል አባባሌ እኔ ስለ እንደዚህ ስለ ብሄሬ እንደዚህ አስብ ያላቀጥ ሲጀመር ብሄሬ ራሱ ይሆነ በጣም ብዙ ነገሮች ስለሆኑ አሁን ሳይንገር አሁን ይወለ ችግሩ አሁን ለምሳሌ አሁን በእኛ ሀገር
እኔ እዚህ ነው ተወልደን አደግነው አይደል? የብዙ ሰው ችግር የሚያነጨው ለምሳሌ ሚክስድ ኮንክ ኮንፊዥን ውስጥ ይገባል። ግዴታ ነው ኮንፊዥን ውስጥ አለ። አይ ኮሎ ነው ለምንገባው ንግባባ ኮንፊዥን አለ። ኮንፊዥን ማለት የሆነ ሳይለት መርጣት ይችላል። ለምሳሌ አያተ ጉራጌውና የሆነ በአራት ኮምፖነንት ተከፍለ ልትሆናት ይችላል። የሆነ ነገር ምረጥ ብትባል ቤቱን እንደምትመርጥ ለምንስ መርጣለሁ? እኮ እሱ ነው አሁን ይወለ አሁን አንተ የሆነች አጥር ታዘጋጃለህ። ምን ሆነ ለምሳሌ አዲስ አበባ ይኔ ምትባል ነገር አለች። አዲስ አጥር ማለት አዲስ አጥር ሌላ እኮ ሌላ ሴፐሪ ሲል አሁን ይወለ እኮ አለ ይወለ ሰው ለራሱ ፕሮቴክሽን ግዴታ ግሩፕ እንደሚያስፈልግ ለምሳሌ አዲስ አበባ ይኔ የሚል ሰው ብታይከው ምንድነው ፕሮቴክት የምትደረጉት እኮ እኔ እኮ ማይገባ እሱ አሁን ይወለ የመጣው የ ማን ነው ትሬቱ ትሬቱ ማለት ነው ሰውና አይደለም ከዛ ትሬት ይመጣ በዘር ነው ባይ ዘ ወኩ ፕሮቴክሽን ማለት ፊዚካል ሃርም ብቻ ሳይሆን ላይክ ኢኮኖሚካሊም ሶሻሊም የራስን ጥቅም ለማስጠበቅ ከዛ እሱ የሚታይህ ዘረ ጋሜድ ነው አይደለም እንደ አንድ ሰው ሆነ የሆነ ጋሜድ አይደለም እንደ አንድ ሰው ቶ ብሄርን እርሳውና እንደ አንድ ሰው ሆነ የሆነ ጥያቄ ሲጠይቅና 10 15 ሆነ ችግራችንን 15 ሰዎች በሐሳባቸው ለምን አይገናኝ እሱ ነው ጥያቄ እሱ ሌላ ጥያቄ ነው ግሩፑን እኮ የሚፈጥረው እኮ ሐሳብ ነው እኮ እኔ ማሳብ ነው እኔ አንተ በቋንቋ እንመሳሰላለን በተወለድክበት ቦታ ተነስተ ምናምን ሲሆን ከባድ ነው እኔ አንተ በሆነ ነገር አንድ የሚያረጋን አሁን እኮ ለምሳሌ እንዴት ይላስረዳ አንድ የሌላ ብሔር ተወላጅ እኮ ሊለይ ይችላል እኮ ለምሳሌ ነጥለህ እኮ ልታዩት ይችላል ለወጥ ሆነ ብቻው ከነዛ ግሩፕ ጋር ልወከል የሚልም ይችላል ተመሳሳይ ነገር ኖሮት አይልወከል አይመስልኝም ቋንቋቸው ሊያወራ ይችላል ምናቸውንም ሊያረግ ይችላል ይሄ ባህላቸውንም ሊያረግ ይችላል ግን አኔ አይወክሉኝም ምክንያቱም የሆነ ነገሩ እንደማይሄድ ያቃል የተሰበሰበው ያሰው ግን በሙላ የሚፈልገው ነገር አንድ የሚያምንበት ነገር ነው አቋሙ ልታስቀይሩ አትችልም ኦኬ አንተ ራስህ የቀረጽካት ነገር እኔና ብሩክ አንድ አይነት ነገር ካለ ምን አይበት ለምሳሌ እናንተ ኢምፖድካስት ጀምሩ አንድ አይነት አቋም ኑሯችኋል አዎ በእውነት እዚህ ላይ አዎ እዚህ ምን ምን እንደሆናችሁ እንዳትተዋወቁ ይችላል ግን በቃ እቺ ነገር ግን ታገናኛለሽ ተረዳይ የሚጠጣም ሰው እኮ ለመጠጥ ብቻ ሊሰበሰብ ይችላል ከዛ ጠጥቶ በሆነ ነገር ሊጣላም ይችላል ማለት ገብቷል የምትሰበሰብ ባ ነገር ግሩፕ የምታደርገ ነገር የሆነሽ ጎል አለች ልደርሳት የምትፈልጋት ግብ አለች ያንስ ከዳደርስ ድረስ ግሩፕ ግዴታ ነው አንደኛ ነገር ከምን ፕሮቴክት አሁን ሳሪ ማናቸው እነዚህ አይሁዶች ምን ያረጋሉ ገንዘብ ነው አይደለ መጀመሪያ አገር መመስረት ነው ይነሱ እሺ ከነሱ ውጪ የነበሩ እኮ ነበሩ ይሄ እዚህ ውስጥ በራ ውስጥ አኖርም እኮ ያሉ ነበሩ በየአገሩ አሉ ዛን አንተ ዛይንስት ይባላል አንዴም የሚሉ አሉ ማጆሪቲው ግን ፈልጎትና ፈቅዶ በገንዘቡም በለው በምንም በለው በጉልበቱም በለው አገራቸው አርጎታል አቴ ነው አያዳምጡትም አሁን ይሄ አገር ያስፈልገን ምናም የሚሏቸው ሰዎች አያዳምጧቸውም ነበር ኦኬ ተረዳይ ግን በባህል ብታይ በሃይማኖታቸው ብታይ ማለት እንዴት ናቸው ቀርተዋል እነሱ ደግሞ የራሳቸውን የሆነ ማድረስ የፈለጉት ግብ ነበር እሱን ደግሞ አድርሰዋል እነሱ ግዴታ በመመሳሰል ብቻ ሳይሆን ምንደርስበት ጎል ሊኖር ይገባል ግሩፕ ስቶን ምንድነው አንድ የሚያደርግ ምናምን የሚለው እሱ ካለ ብቻ ነው ግሩፒንጉ ግን ይወልም ደው መሰለ አሁን ሰውን ግሩፕ ስታደርገው ማለት ነው ሁሉም ሰው የሚመሳሰልበት ነገር ግሩፕ ማድረግ የምችልባችሁ ብዙ መንገዶች አሉ ገብቷል ብሄር ሊሆን ይችላል ምናምን ምናምን ነገር ግን እነሱ ነገሮች በፊት አስፈልጉ ማለት ካሁን በኋላ ያስፈልጋል ማለት አይደለም ልጨርስልህ እና አሁን ዓለምን ወደዚህ ጋር ለማድረስ እነዛ አይነት አይዲዮሎጂ አስፈልጎ ቢሆን ወደፊት ያስፈልጋል ማለት አይደለም ገባ ላይክ አሁን ካሁን በኋላ ያለን እድገት የሚመጣው እንደዚህ ግሩፕ ተደርገን ሌብል ይደረገን ይሄ እንደዚህ አይነት ነው ይሄኛው እንደዚህ ናቸው እነዚህ እንዲናቸው ምናምን ሳይሆን ሁላችንም አንድ አይነት ሆነን እንደ ህዝብ እንደ ሰው ወደፊት መጓዝ እንችል ነው ከዚህ በኋላ ዓለም ልታድግ ምችለው ማለት ነው እንደዛ ካላደረግን ማለት ነው ምንም የትም አንሄድም የትም አንደርስም አሁን ለምሳሌ ዓለም ያደገሽ ነው ወደድክም ጠላ ዓለም የዛሬ 100 ዓመት የነበረው ዓለም አይደለም አሁንም ያለችው እነዚህ የግሩፕ ኮንፍሊክቶች ጸቦች ለውጥ ያመጣሉ እስራኤል ለምሳሌ ከአረብ ሀገር ተከባ ውጭ ስትል የፈጠረቻቸው ቴክኖሎጂዎች አሉ ይምደው ምናምን እንደውም የሚሉት አላቸው ያላቆም እሱ አላቸው ይሄ ነገር የመጣው ስጋት ስላላቸው ከስጋቱ ለመዳን ተረዳሽ ምንድነው ዶሙም ያረጋው ያፈነዷል ስለዚህ መጣ አታኮች ኤር ዲፌንስ አያደለ ያድናቸዋል አሁን ዓለም አድቫንስ ያደርጋል ዩ ሲ ማይ ፖይንት ይሄ አድቫንስመንትን በዚህ ነው የለካው አሁን አድቫንስመንት ወደ ይሄኛው አለ ለምን በፍሪ ቴክ እንት ፍሪ ኤነርጂ ላይ ለምን ያ ገንዘብ ኢንቨስት ያደረገው ለምሳሌ አሁን እዛ አካባቢ ጋር ምድረበዳ ነው አይደል እዛ መሬት ላይ መቆየ ስላልባቸው ለረጅም አመት አካባቢው ለማረጋለባቸው አርገውታል
እሺ ድሮፕ ሪጌሽኑም ማለት ነው ግን የሆነ ጣላት ባይኖራቸው ኖሮ አያረጉት እኮ ምንድነው ሌላ ነገር ላይ ነው እንጂ ፎከስ የሚደረገው አሁን ምንድነው አያረጉት ሚሊተሪ በጀት ላይ ያውሉ ገንዘብ ባይወጣ አስበዋል አለሜት እንደምትደርስ እሱ ነው እኮ አሁን በጣም እኮ ትልቅ ችግር ነው እንትን ለምንድነው አብዛኞቹ የሳይንቲፊክ ቼንጆች ኢንተርኔትን በትሉ በሚሊተሪ ነው አብዛኞቹ ነገሮች የሚቀየሩ በዛ መጣ ማለት ግን ጦርነት ባይኖር ኖሮ አይመጡም ማለት አይደለም ገብቷል አይደል? እሱ ነው ይችላል ግን አብዛኛው ሴኩር ማይኖች ለምስከበር እንደው ለምዶ መሰለ አብዛኛው በጀት ደሞ ስቲል የሚወጣው ሚሊተሪ ላይ ነው የአሜሪካ ስንት ነበር በጀት 800 ምናም ቢሊዮን በአመት ለምሳሌ 800 ምናም ቢሊዮን ዶላር ሚሊተሪ ላይ ይወጣ ኦፍ ኮርስ ኢኖቬሽን ይኖራል ኦፍ ኮርስ ግን ያን ሙሉ ገንዘብ ደሞ ዲፌንስ ላይ ሳይሆን አክቹዋል ኢኖቬሽን ላይ ቢወጣ ደሞ አስበው አክቹዋል ኢኖቬሽን የሚያመጣው ነገር ምንድነው ነው አሁን ስጋት just war war ብቻ አይደለም ጦርነት ብቻ ነው የሚያመጣው እናምን እኮ አይደለም ስጋት ነው ስጋት ነው ለምሳሌ ይሄ የሚስጥራዊ መንገዶች መልእክት መላኪያ መንገዶች ለምሳሌ መጀመሪያ የተፈለጉት አሁን አንተ ለምሳሌ በሚስጥር ትልካለህ ቴሌግራም አሁን ያለው ቴሌግራም በሚስጥር ትልካለህ ክሪፕቶ ደግሞ ይደርስልሃል ጓደኛ ማንንም ሳይነካው አይደለ በፊት ያ ነገር ያ ሐሳብ የመጣው ያ ምጣለው ሰውዬ ሳይደርሰው ይሄ ትዋጋው ኤድኮ ሰውዬ ሳይደርሰው ወዳጅ ጋር እንዲደርሰው ያንተ ሰው እንትለው ሰው ግዴታ ማሰብ ነበረባቸው ወፎች መከሯል ውሾች ተመከሯል አሉነ አለ መጨሻ ላይ የሆነ ምድሮ ቢቢ ምናምን ይለው ነገር እነሱን ቴሌግራም ያው ቴሌግራምን አርገው እሱን አምጥተውታል እሺ ሞይ ከዛ ኮዶች ያና ያ ነገር የመጣ ነው አብዛኛው ኢኖቬሽን የሚመጣው ከሆነ ቻሌንጅ ነው የሆነ ቻሌንጅ ደግሞ በሆነ ግሩፕ የሚፈጠር ነው ቻሌንጅ ሆነ ቻሌንጅ ሁሉ ያለ እኮ ይወለ ገብቷል በሁሉ ነገር እኮ አለ ቻሌንጁ ሌላ ሰው አዎ ግን ይወለ አሁን ይሁን ለዚህ ሁሉ እንትን መንሴ ምንድነው መሰለ አሁን ያሁን ያወራናል ያለነው ነገር እናንተ ያላችሁ ያሉት ይመስለኛል ሴፓሬሽን አሁን ራሱ የግሩፕ ያረከ ነው ያየው እሺ አሁን እስካሁን የተነሱት ሁለት ሐሳቦች አሉ ሴፓሬሽን አያስፈልግም እና ያስፈልጋል አይደለ ይሁን አያስፈልግም አንተ ያስፈልጋል ነው የምትለው እኔ ያስፈልግም ነው ልዩነት ያስፈልጋል እኮ አይደለም አሁንም ልዩነቱን ልታጠፋው አትችልም ነው አይቻለ አትችልም ነው ለምን ተቃለለ ምክንያቱም አሁንን አክቹዋሊ ማጥፋት አትችልም አዎ እኔና አንተ አሁን ስንታይን እንለያያለን እነሱን ማጥፋት መፈልግ ለምን ነው እንደዛማ ካል ሁሉንም ነገር ይሄም እንደዚህ ነው ይሄም እንደዚህ ነው ልትችላለ ግን ኮዙ ምንድነው ነው ዋና ፖይንቱ ፍሪ ሞን አለበት ይሄ ግሩፕ ይሄ ግሩፕ ነው ይሄ እኔ አይ እንደዛ በል እንደዛ በል ማለት ይችላል አንዴት ማረግ አንችልም ነው ለይሶናል አንድ አይነት ማረግ እኮ አይደለም ይውል አንደኛ ነገር አንተ ኢትዮጵያዊ ሆነ ይመረጥከው ፈልገ ነው ፍሪደም የቱ ጋር ነው ፍሪደም እሺ ዘርህን መርጣል አንተ ዘርህን መርጣል መቀየር ትችላለህ ለምሳሌ ዘርህን መቀየር ትችላለህ ዘርህን መለያ ያለው ለምሳሌ ልንገርህ ብሄርን ወይ ጎሳን አይ ዶንት ኖ ወረቨር ልትቀይሮ ማስችለው ነገሮች አሉ አይደለ መቀበል ይሄንም እንደዛ ያለው ማን ነው ግን ይሁን የኛ ከኛ በፊት የኛ አንሴስተሮች ናቸው ይሄንን በጽፈውልን ከዛኛ የነሱን ህግ እየተከተልን ነው የኖርን ያለ ነው ልክ አሁን ለምሳሌ አንተ አሁን ፍቀህ ባላ አይደል እኔ የለኝም ብላል ልክ ነው ተረዳኝ? አዎ ግን ሰው እንደዛ አይደለም ማለት ነው። ለምሳሌ እኔ ደግሞ ነፍስ ካወቀ በኋላ የሆነ ሰው ሁሉ ሙሳሪ እኮ በጁ ነው። እህ ገብቷል? ያ ቃል ሳይጠፍቶት አይደለም። ማንንም አሁን ያንዳንድ የሚያናደኝ ምንድነው? ብሔርተኛ ጠባብ ምናምን ይሏቸዋል አይደል? ሳያቆ ቀርቶ አይደለም። የተማረም ያምንበታል። ይሄ የውቀት መለካከ የመወቅና ለመወቅ ጉዳይ አይደለም። አሁን የኔ ጥቅም የሚጠበቀው በየትኛው ነው? በግሌ ብንቀሳቀስ ነው? በግሩፕ ብንቀሳቀስ ነው? አሁን ችግሩ ይመጣል። አንተ በግል ልታስጠብቀው ትችላለህ። እንደ ቡድን ደሞ ሆነ ደሞ ከዛ በላይ ደሞ ማግኔት እንችላለን ብሎ ደሞ ይታመናል ይሆናል ለመውሰድ ከማን ነው የሚወሰደው ከሌላው ሰው ሊሆን ይችላል ከሌላው ቡድን ይችላል መውሰድ ምልህ ለምሳሌ አንተ ጫና ለምን አንፈጥርም አንድ ላይ ምን ለምን ደሞ የምንወሳሰብ ስኬርሲቲ አለ ስኬርሲቲ አይ ዶንት ቢሊቭ ኢን ዳት አይ ዶንት ቢሊቭ ኢን ስኬርሲቲ ሪሊ ኖ ስኬርሲቲ የምን ስኬርሲቲ ነው ያለው ለምሳሌ ሪሶርስ ለምሳሌ ያንደ የትኛው ስኬርሲቲ ለምሳሌ በአሜሪካ እነዚህ አረብ ሀገሮች ምትወለ አታርለም አክቹሊ ግን ነዳጅ ለምሳሌ ሞሰር ትፈልጋለች ሶ አንድ ሆነ ነው የምትወስደው የራስን ጥቅም ለማስጠበቅ የሆነ ነገር ማዘጋጀት አለበት ህዝብ የሆነ ፊልም አይቼ ነበር ባለፈው ለት ሪኮመንደር ጌም ማለት ነውና ዘ ፕላትፎርም ይባላል እና እና በጣም የሚያስቁ ፊልም እዛ ላይ ያሉት ሰዎች ልክ እንዳንተ ነው የሚያስቡት እንዴት ነው መሰለ ከላይ ያሉት ምግቡን በጠቅላላ ጨርሰው ከዛ ወደ ታች ይልኩታል ገባ እንትን ነው ፊልሙ እንዴት መሰለ እስር ቤት ነው እስር ቤቱ እንዴት ነው ደረ ሌቭሎች አሉት እና ሌቭሉ ከላይ ወደ ታች ነው 0 አለ 1 2 3 ይያለ በጣም ብዙ ወደ ታች አለ ደፉቅ ህንጻ እና ምግብ ሲመጣል መሃሉ ላይ እንደዚህ የተቆረጠ ክብ ቦታ ክፍት ቦታ አለ ምግብ ሲመጣ ለሁሉም እንዲደርስ ተደርጎ ይሰራል መጀመሪያ ከዛ ግን
መጀመሪያ ላይ ያለው አይዲያሊ ምንድነው የሚታሰበው? መጀመሪያ ላይ ያለው የራሱን ወስዶ ከዛ ማሳለፍ፣ ከዛ ሁለተኛ ላይ ወስዶ ማሳለፍ እንደዛ ነበር አሳሪዎቹ ያሰቡት ማለት ነው። ግን እስረኞቹ ግን ልክ መጀመሪያ ብዙ ምግብ የሚያገኙ ሰው ሁሉንም አተረማምቶ ምናምን ይበላና ከዛ አስተርፎ ይልካል ወደታች። ታች ያለውም እንደዛ ሲያደርጉ አንድ ሰው መብላ ካለበት በላይ ይበላ፣ ምግቡ የሆነ ሌቭል ላይ ሲደርስ ባዶ ከሆነ በኋላ ያሉት ምግብ ያገኙ። ሂር ዘ ካች አንደኛ የነበረው ኔክስት ላይ ታች ይሆናል። ከዛ ታች ላይ ሲሆን እሱ ላይ ይደረግ ያደረገው ነገር ሌላ ሰው እሱ ላይ ያደርግበታል። በየወሩ ስዋፕ ያደርጋሉ ቁጥሩ ገብቷል ፊል እንዲያረጉት ማለት ነው። ያን ሁሉም ኤክስፒሪየንስ ማለት ነው። ለምሳሌ እሱ አሁን ለምሳሌ እኮ አሁን ይሄ በፊልሙ እንደዚህ ነው ሰለው አለም በጣም ዲፕ ሚኒንግ አለ። አለም ላይ ለምሳሌ አሁን ይሄ ታችኛው ክላስ አለ አይደል? ታችኛው ክላስ ለውጥ ያመጣባቸው ግዚዎች አሉ። እሺ ተሰብስቡ። አሁን ሌበር ዩኒየን እነዚህ የሰራተኛ ማህበራት አሜሪካ ሀገር አይፈልጉም። ስትሰበሰብ ድምጽህን በዛው ልክ ነው። አንተ እንደገለሰ መታመንበት ነገር ብቻህን ብትጮህ ማንንም ብትፈርጥ የሚሰማህ የለም። አዎ ግን ባንተ ሐሳብ የሚያብሩ መሄድ አለ ግዴታ እኮ ይወልም ዶ መሰለ አብሮ ሄድ ሰው አለ አይደል? ያ አብሮ ምትሄድ ሰው ግሩፕ ሆነ እርስ በርስ እየተጣበቀ አዎ ገብቷል። አንድ ምሳሌ የሪፕሬዘንቴሽን አምጥተ ስትመታውና አሁን ለምሳሌ ኮርፖሬቶች አይፈልጉትም አይደል? እነሱ ይሄ የሰራተኛ ማህበራት አይፈልግም እዚህ ሀገርም አይፈልግም። ኦፍ ኮርስ ዩኒየን አይፈልግም። ለምሳሌ ምናቃቸው ድርጅቶች ጋር ያፈርሳሉ። ይሄ በውስጣቸው ላይ መከፋፈል መፍጠር ነው። ለምን ጥቅማቸው ስለሚጠበቅባቸው እንደ ሰራተኛ ጥቅማቸው ይጠበቃል። ካን አድርጎ እስቲ ማለት እንደ ሰራተኛ ጥቅማቸው ይጠበቅላቸዋል። ተረዳይ? ስትሰበሰብ ማንንም ያዳመጠ አለበለዚያ ካንተ በላይ ያለው ለምሳሌ ጉልበተኛ ነው አይደል? ኮርፖሬት ምንም ቢሆን ለግለሰብ እንደ ግለሰብ ሸብረክ ያደርጓቸው ግን እነዚህ ሰራተኛ ማብራት ናቸው። ተሰብስበው so here's the thing አሁን ይኸውልህ ኢትዮጵያ ውስጥ ሪፍሌክት ይደረግ ያለ አንድ አመለካከት ከተመለከትክ በፊት የነበረው ከላይ የነበረ የሆነ ጎሳ አለ እንበል ከዛ አሁን በሌላ ተተካ ነው። እኔ እንደዚህ ነው ያልኩ ሳይሆን አመለካከቱ አሁን ይሄ ነገር ሪፍሌክት ይደረገ ነው። ከዛ በኋላ እንዴት ነው መሰለ በፊት እነዛ ያደረጉት አሁን እኛ እናድርግ ሊትራሊ ልክ ዛ በፕላትፎርም ላይ እንዳለው አይነት አመለካከት ይሄ ከየት ነው የመጣው? ግን አሁን እኛ ጭንቅላታችን ውስጥ በፈጠርናቸው የሆኑ ኮንስትራክት ተነስተን ከዛ በኋላ ግሩፕ ተደራርገን ነው ገባ አይደለ? ለምሳሌ ግን አንጥያገልደቀ አንድ ግሩፕ አንታውን ግሩፕ መጥፎ ነው የምትለው አይደለ? ምን መገመት መጥፎና ጥሩ አይደለም። ግሩፕ አሁን ሳሊኒ በግሩፕ ለምንድነው ጥሩ ነው እንደምንደንገር? ለምሳሌ አሁን ግሩፕስ ድረክ ጥሩ ነውና መጥፎ ጉዳት የለውም ይልኩ አይደለ? ሰው ሊበደል ይችላል ግን አውትዌ ያረጋዋለው ነው። እንደ ግሩፕ መኖር ለምሳሌ አንትሮፖሎጂካሊም ባለው ምንም ባለው ሴሶሪጅ ማህበራዊ እንስሳ ነው አይደለም ይሉት ያለ ሰው ልትኖራት ይችላል ሚመስልህ ጋር ነው የምትጠጋው። ተረዳይ? ሚመስልህ ነው ምንም ብትሆን ምንም አንተ መጀመሪያ ቤተሰብ ጋር የምትደበቀው የምትመሽገው የመጨረሻ ምሽግም የመጨረሻ አንተን ሊመስል የሚችል ምንድር ላይ አለ ሰው ያለው ቤተሰብ ውስጥ ነው። ቤተሰብ ስለ ይሄ ኒውክሌር ፋሚሊ እዛ ውስጥ ያለ ሰው አንተን የመጨረሻ ሊመስል የሚችል ወርደህ ነው ብለህ ተረዳይ? የመጨረሻ ምሽግ እሷ ነች። ግን ከዛ በፊት ደግሞ ከቤት ውጭ ፌስ የምታደርጋቸው አለም ላይ የምታያቸው ችግሮች ምናምን ሶልቭ የምታደርገው አንተን ከሚመስልህ ግሩፕ ጋር ሆነ ነው። አንተ የሚመስልህ ግን ማለት ምን ማለት ማለት ነው? ለምን መሰልኩ አንተ አሁን አብሮ አደጎች ወይ ጓደኞች ናቸው አንተን የበለጠ የሚመስሉት ወይስ የሌላ ጎሳ? ለምሳሌ አብሮ አደጎች በጣም ይመስላሉ። አብሮ አደጎች ይመስላሉ ግን አብሮ አደጎች ግሩፕ ታረግን ራስን ከጎሳ ጋር አይ ቲንክ ሲቹዌሽኑ ነው ይወስ ነው መጨረሻ መጨረሻ ላይ ሁኔታው ይወስነዋል። ለምሳሌ እኔ አብሮ አደጎች ጋር ለመሳሰልች በጣም መሳሰላለሁም አብሮ ያደኳቸው የድሮ ጓደኞቼ በጣም ልመሳሰላቸው ልንመሳሰል እንችላለን። አሁንም ያሉ ጓደኞቼ ጋር በጣም ልመሳሰለው ችግሩ ይመጣው አንተ ላይ የሚደርሰው ነገር ላይ ነው። ለምሳሌ እኔና ጓደኞቼ አሁን አብለው አብሮ አደጉ ጓደኞቼ ፌስ ምናረጋቸው ችግሮች አንድ አይነት ላይ ሆነ ይችላል ልንመሳሰል እንችላለን። ሶ እኔ ፌስ ማረጎ ችግር ሊፈታ የሚችለው በሌላ ግሩፕ ሊሆን ይችላል። ስለዚህ ያ ግሩፕ ጋር መሄድ አለብኝ። ምክንያቱም ይሄን ችግር ለራስ ፐርሰናል ኢንትረስት ስትል personal interest ነው ገብቶ አሁን ምንድነው የምትሰበሰበው እኮ personal interest ነው። ለምሳሌ የሆነ ነገር ሲመጣብህ በሆነ አስተሳሰብ የሆነ ነገር ሊመጣብህ ይችላል። ተረዳይ? በመታራመድ አቋም የሆነ ችግር ሊመጣ ይችላል። ብዙም ሰው ችግር ያጋጥመዋል አይደል? መጨረሻ ላይ ሚጮህልህ ያን ያማልካከት ካራመደው ሰው ጋር የሚያመሳስል ግሩፕ ላይ ነው። ይሄ አንተ ተናገረህ ጥፋተኛ ተብለህ በተገለልክበት ወይ በሆነ ነገር ላይ የሚመስል ግሩፕ በደም ተረድቻለሁ maybe ባንተም position ቦን እንደዛ አላረክ ይችላል። ግን አንዴ ወደ ሌላ ሐሳብ እንግባና ግን እንደመደምደሚያ ማስቦ ነገር ልንገር እንደዚህ አይነት ችግሮች ሲመጡ
ያንን ችግር ለመቋቋም የሆነ ሾርት ተርም የሆኑ ሶሉሽኖች ማለትም ኦኬ ይሄኛው ግሩፕ ሚጣላይ ከዚህኛው ግሩፕ ጋር ስለመመሳሰል ነው ስለዚህ ብቻዬን ሆኜ ይሄንን ግሩፕ መቋቋም ስለማልችል ከዚህኛው ግሩፕ ጋር ሰሆን ግን እቋቋማለሁ ካልን ቪሸስ ሳይክልስ ነው የሚከተል ከዚህ ነገር መውጣት ምን ይችላል ብዬ እኔ ማሰበው እንዳልኩ ይሄም ግሩፕ ምንም ጀስት ቤተሰባችን የሰጠን ነገር ነው ምናምን ነው አንድነታችን ላይ ፎከስ እናድርግ ከዛ ላይ ቃለምን ወደ ሆነ ቦታ እናድርሳት የሚለው ላይ ፎከስ እናድርግ ብለህ ምልህ ለዛ ነው እነዚህ ችግሮች በጠቅላላ ይጠፋሉ አሁን ምን ነዋራችሁ ችግሮች አሁን እኮ አይዲያ ገብቷል አሁን አይዲያ ሊተርም ግን አይ ጌት ኢት ገባ አሁን እዚህ ጋር ያለችዋን ህይወት ለማትረፍ ስትል ይሄንን ማድረግ ጥሩ ነው ግን ኔክስት ታይም ነው መሰለ ሚመስለኝ ይሄኛው ግሩፕም ደግሞ ይሄኛውን በዚህ በግሩፕነቱ ኦ ይሄኛው ግሩፕ ነኝ ጨቆነኝ ይላል ገባ ከዛ በኋላ ደግሞ በተራው ደግሞ መጨቆን ይፈልግ እንደዚህ ያ ቀደም ያልካት ነገር እንደዚህ ነው የሚፈጠረው ብዬ ነው ማለት ከዚ አንወጣም አዙሪት ውስጥ እንድትቀመጥኩ ትችላለህ አሁን ምንድነው ሾርት ራን አሁን ለኛ ሀገር ሾርት ራን ሎንግ ራን ብለ ተስቀምጦ ነገር አይደለም ይሄ ኤቭሪቲንግ ሾርት ራን ኖ በቃ ይሄ ሰርቫይቫል አሁን ሰው ሁላ ግሩፕ የሚያደርገው ራሱ አሁን ለምሳሌ እኔ አሁን ለምሳሌ በቃ አዎ ብሄር የለኝም ብሎ ለምሳሌ ቤት በእኛ ሀገር ብሄር የለኝም የሚለው አዲስ አበባ ልጅ ነው አይደል ወይ አዲስ አበባ ነኝ አለ እንጂ አዲስ አበባ ብሄር ብለን ናስቡ እነሰደውና አዲስ አበባ ነኝ የሚለው ነው ለምንድን ነው ይሄ ፎርስ አርጎታለሁ ለምሳሌ አዲስ አበባ ላይ የነበረው ጥቅም እየተጠበቀለት ስላልሆነ ነው አዲስ አበባ ነኝ የሚል ኮንሰፕት ምንድን ነው አዲስ አበባ ውስጥ የሆነ ጥቅም ምናምን ለምሳሌ አሁን ለምሳሌ ኮንዶሚኒየም አሁን ይኸውልህ ብዙ ለምሳሌ አሁን ጩኸት አለ አሁን ለምሳሌ ስልጣን ላይ አዲስ አበባ ላይ አዲስ አበባ ልጅ መምራት አለበት እኔ አዲስ አበባ ልጅ የትኛው ነው የሚለው ነገር ግራ እስኪገባ ድረስ ነው አሁን ባለው ኮንዲሽን ምንድን ነው የሚባለው አዲስ አበባዊ የአዲስ አበባ ልጅ ነኝ ወይ አዲስ አበባዊ ነኝ የሚለው ሰው አንደኛ ሚክስር ነው ሚክስር ስለ ይሄ ከብዙ ብሄር የተወጣጣ በዛኛውም በለው በዚህም በለው በዛም በለው ከየትኛውም ጋር ሊጠጋ ይችላል ሶ ሁሉም አሰፍስፎ እዚህ ነው ያለው አይደለ ወዴት ሂድ ሰው ነኝ ብሎ ተቀምጧል እኮ መጀመሪያ እኔ በየትኛውም ኮንቴክስት ልወከል አልችልም ብሏል መጨረሻ ላይ ግን ተዋጠ ይሄን በማለቱ ተዋጠ በማን ግሩፖቹ ዶሚኔት አድርገው ይውጡታል አሁን አዲስ አበባ ላይ በቀደሙም በለው በአሁን ቤት ሌሎችን ግሩፖች እንዲነቁ ማድረግ ነው ያለበት ከዛ ምን ነው ሪዞርት አደረገው ሎንግ ተርም ካየ ነው ሶሉሽኑ እነዛ ግሩፖች እንደዛ እንዳስቡ ማለት ነው ያላየነው ተጫዋች አለ እዚህ ውስጥ አንድ ማ ኢንዲቪዲዩዋሎች አሉ ላይክ እነዛን ግሩፖች እንደዚህ አይነት ሐሳቦች ሲነሱ በተለይ የሚጠቀሙ በጣም ቀላል ነው ገባ አንድ ህዝቡ መታነቀው ያንን በማሳወቅ ነው ምን ለዛ ነው ገብቷል ኢንዲቪዲዩዋሎች አሁን እኮ ልንገር ለምሳሌ እኔ አሁን ኢንዲቪዲዩዋሎቹ ሰው ይሸወዳሉ ለነዛ ለሰዎች ምን ያህል መንገድ ምን ጥቅም ይሰጣሉ ይፈልጉ አሁን ግሩፕ የሚጠቀም ሰው ስላለ ነው እነሱን ሐሳብ ተከትሎ ነው ይሁን ለምን ነው መሰለ እነዚህ የሚጠቀሙት ኢንዲቪዲዩዋሎች ማለት ነው በእኔ አመለካከት የራሳቸውን ግሩፕ ስላደረጉ እነሱ ይጠቀማሉ ለምን ባክ የሚያደርጋቸው ህዝብ አለ እነዛ ግን ምንም አይጠቀም እነዛ በምን ይጠቀማሉ አው ሜቢ ጭንቅላታቸው ላይ ለኢጓቸው ነቂ እኛ ሰፖርት ምናረገው ሰውዬ እንደዚህ ያደረገ ነው ብሎ ለማሰብ ወይ የኛ ግሩፕ የሆነው ሰውዬ እንዲህ ያደረገ ነው ከዛ ያለፈ ምንም ጥቅም የለውም አሁን እንዶ ታቃለ ለምሳሌ አሉ ግለሰቦች ምናቃቸው ይመራሉ አይደል ሊድ ያረጋል ሊድ ሲያረግ ምንድነው ወክሎት ነው እኮ አሁን ወክሎት ስለ ሚናገራት ኤቭሪ አክሽን ሚናገራት ይሄ ንግግሮቹም የሚያረጋቸው ድርጊቶቹም ሁሉም ነገር ያን ኮንቴክስት ተብቃል የነዛን ኢንትረስት የሚያስጠብቅ ነገር ነው የሚያረጋው ለጋራት ሰው ይውለ በጎሳ ካየ ነው ሰው ጎሳውን ታውን አሁን ለምሳሌ በጣም ከባዱ የሚባለው የብሄር እንትን ነው አይደለ ላይኒንግ ነው እኛ ጋር አይደለ የሚጠሽ የብሄር መስመር ነች ጥቂቶች ናቸው ከዛ ብሄሩስ የሚጠቀሙት አብዛኞቹ ምንም ነገር ሳይደርሳቸው ምንም ነገር አይደርሳቸው ግን የተጠቀሙ ይመስላቸዋል እዚህ ጋር እየተራበ ከዛ እዛ ጋር መሪው ግን እና የሱ ትንሽ ጓደኞች ቤተሰቡ አጠገቡ ያሉ ሰዎች እነሱ አሪፍ ነገር ያገኙ ነው ቆንጆ ኤግዛምፕል ገብቷል ግን እዚህ ጋር ያሉት ግን ምንም ይላቸው አሁን ኤግዛምፕሎች መስጠት ይችላል ግን የታወቀኩ ነው አሁን ለማስተማር ስማንጠራም አይታወቀ ነው ለምሳሌ አሁን ለምሳሌ ይሄ ምንም ጥያቄ ነው መሬት ይሄ አሁን ብዙ ሰው የሚጣለው በመሬት ጉዳይ ነው ብዙ ረብሻዎች እኛ ጋር የሚነሳው በመሬት ጉዳይ ገብቷል የሆነ መሬት የሆነ ግሩፕ አለበት ኖሮበታል ይዘልቅበታል ከ2008 ጀመረ ጸቦቹን በታያቸው እንደዛ ነው የሚመጡት ገብቷል አሁን ያ መሬት ላይ ያ የሚመረው ሰው ይያርለ የሚኖረው ያ የሚመረው ሰው ይማ አዲስ አበባ ላይ ይኖር ያለው መሬቶቹን ግን እየተነካባቸው ያሉ ግን እሱ በአሶሲየሽን የሚወክላቸው ሰዎች አሉ ሲናገር የነዛን ጥቅም ነው ያስጠብቀ ያለው እሱማ ቤት ውስጥ እየኖረ ነው
ስለ መሬት ጉዳይ አይሰጡም። ምናልባት ፖለቲካሊ ለቀጣይ ጊዜ ተመራጭ ሊሆን ይችላል። ማክሲማም ሊያገኙ የሚችል ጥቅም። እነዛ ሰዎች ግን ቀጥታ ዳይሬክት የሆነ የህይወታቸው እንትን አለ፣ ጥያቄ አለ። ለምሳሌ ከአዲስ አበባ የተፈናቀሉ ኦሮሞዎች ለምሳሌ ነበሩ አይደል? በሆነ ጊዜ እነሱ አሁን ጥያቄያቸው ትክክለኛ ጥያቄ ነው። አዎ ትክክለኛ ጥያቄ ነው ማለት ያለ በቂ ካሳ ወጥተናል እና ምናምን ልክ ነው። ያ ነገር ፖለቲካሊ ተጠምዞ የሆነ ነገር ተጠቅመበታል ሊሆን ይችላል ጋርኖስ። ግን ተመልሶላችኋል ያልተመለሰም ጥያቄ ጥያቄው እሱ ነው። ጥሩ ጥያቄ ነው። መልሷል መልሱ እዛስ መሆን ሳይሆን ጥያቄ ግን የሚመጣው ያ ነገር ግን ሲጠየቅ የነበረው ግን በዛ ነው። ሌላ ኤግዛምፕል ግን በጣም ጀነሪክ የሆነ ከኛ ኮንቴክስት ብንወጣ እቺ የውጪ የአሜሪካ ውስጥ ለምሳሌ ኢሚግራንቶች ብዙ ጊዜ መጥተው የኔቲቭዎቹን ኔቲቭ ማለት የአሜሪካዎቹ ኔቲቭ አሜሪካዎቹን ሳይሆኑ እዛ የሚኖሩ ሰዎችን ስራ እየወሰዱ ነው ማለት ይባላል አይደል? ዳትስ ዋይ ትራምፕን ብዙ ሰፖርት የሚያደርገው አይደል? ለኛ ስራ ድል ይፈጥርልናል ምናምን ምናምን ብለው። ስለዚህ እነሱ ጥቅም የሚጠበቀው እነሱን በማፈናቀል ወይም እነሱን ከሀገራቸው በማስወጣት ገብቷል። ስለዚህ አዘይ ነው ዘዴ ግን እነዛ እኮ ኢሌጋል የሆኑት ነበር። እነዚህ ያው በህግ ራሳቸው ኢሌጋል የሆኑትንም ቢሆን ግን ሌጋል የገቡትንም ግን አብሮ አይደንቲፋይ ስለሚያደርጉ የሆነ ስቴሪዮታይፕ አብሮት ይመጣል ከዛ ጋር ታይዙ። ሹር አዎ። ለምሳሌ ሳውዝ አፍሪካ ዋን ዜኖፎቢክ የሆነ ሙቭመንት አላችሁ አይደል? ኢቭን ለራሱ ለሚመስሉት ዋትስአፕ ፖይንት አሁን ምንድነው ይያወራን ያለ ነው ግሩፕ አሁን እንደ ግሩፕ አሁን ሳሊ እነዚህ ዜኖፎቢክ የሆኑ ሰዎች እንደ ግለሰብ ምንም እንደማያመጣ ያቃል። እንደ ግለሰብ ሄዶ የግለሰብ ቤት ቢያቃጥል መንግስት እንዳልኩ ነው እንደ ሾርት ተርም አይ ጌት ኢት ገባህ? እኔም በነዛ ሰዎች ፖዚሽን ብሆን ላደርገው የምችለው ነገር ሊሆን ይችላል ብያስባለሁ። ግን ለዘለቀይተነት አ ላይክ ሎንግ ተርም ግን ካሰብን አላ እንደ ሂማኒቲ እንደ ዓለም ሚሊዮን ሐሳብ ግን ይዘን ግን ይሄ የትም ማደርሰንም ለዛ አሁን የትም ማደርሰን አሁን እንጃ ሊ ጦርነት ስለ ሶስተኛ ዓለም ጦርነት ኦሬዲ ተነስተዋል በጣም እየተጧጧፈ ነው። ዩክሬን ለምሳሌ አሁን ትወረር ነው። እኔ ስለ በቃ በጣም የሚያስቁ ነገሮች እየተፈጠሩ ነው። ስጋት ተሰምቷታል። ግን አሁን ምንድነው ታውቃለህ? ግሩፕ አሁንም ሾርት ራን ሎንግ ራን ብለም ታስቀምጠው ነገር አይደለም። ነው እንደ ነው ለምሳሌ አሁን እኔ እናንተ አሁን ስንቀመጥ አንተ ምንድነው እኔ እሱ ምንድነው ብዬ አልተቀመጥንም። ከዚህ በፊትም ስናወራ እንደዛ ተባብለንም አናውቅም። ለምንድነው ያ ነገር የሚሆነው? ምናወራው ነገር ይወስነዋል ነው። በቃ አንተም ታምንበታለህ እኔም አምንበታለሁ። ከማያምን ሰው ጋር ግን ስትቀመጥ ግን ይሄ አንተን እንዳንተነት ማይቀበል ሰው ጋር አንተን የምታረጋቸው አክሽኖች የምታረጋቸው ድርጊቶች ወደዛ ይወሰድ የሚጠመዝ ሰው ጋር ስትቀመጥ ግን ሳትወድ በግድ ያ ነገር ተላብሰ ትመተዋለህ። እሱንም ነው ትመተዋለህ ስለ ኢነስ ቦክስ ላይ ሆነ ይችላል መልስ ምት ግን በዛኛው እየተጠለጠለ መልስ ምት ይሆናል ድባቅ ነው ሊሆን ይችላል። አሁን ምንድነው ግሩፕ የምትሆነው አንተን እንዳንተነት ስለማይቀበል ሰው ለምሳሌ አብሮ 40 አመት የኖረ ሰው እንኮ ቆጥረህ እኮ የሆነ ነገር ታደርጎት ይችላል አብሮ የኖረ ለሚልኩ ያን ሰውዬ ግን አንተ ከማንም በላይ ከሆነ ግሩፕም ጋር ቢለጠፍም የሆነ በሆነ ነገሩ በቋንቋው ወይ በአስተሳሰቡ አንተ ግን ምንም ታቋለ ቀድሞ የሚደርስልህ እንደሆነ ታቃለ ያን ነገር ተተህ የሆነ ነገር ታደርጎ ያን ሰውዬ ሪዞርት ያደርጋል ወደ ግሩፕ ወዶ። እኔ አሁን ብዙ ሰው ለምሳሌ ወደ ብሔርተኝነት የተመለሰበት ሰዓት አለ። አሁን ያለው ኮንቴክስት ለምሳሌ የትም እኛን ተወን ነቁ የሚባሉ ሀገራት እንደዛ እየተዋሉ አሜሪካ ለምሳሌ አሁን እንደ አዲስ ነው እየጎመራ ያለው ሰው ሰው እያሉ ነበር ተመልሶ ደግሞ ነጭና ጥቁር የሚለው ነገር እየባሰን አጣ ጀምሯል። ለምንድን ነው በቃ የመጠቅጥ ይሄ እንደ ግለሰብ መነጋገር ሳትችል ስትቀር እንደ ግሩፕ መነጋገር ትጀምራለህ? አዎ አይ በስተጀርባ ሌላም ሰው እንደዚህ ማድረግ የሚፈልጉ ሰዎች አሉ። ግን ያው ላይክ ልዩነት በመኖር ብሮ መሰለ ልዩነት በመኖር የሚጠቀሙ ሰው መሰለ እሱ ለምሳሌ አሁን ሳሊ አንተ እኔ ለምሳሌ አሁን አንድ አንዴ ያስቀኛል እናንተ ይሄ ከብሶ ጋር ስለመከራከርበት ነው ነገር ስለ ግሩፕ ብሬን ዋሽ ተደርጋችኋል። yes ብሬን ዋሽ አረ እኔ ማንንም ሊያረጋኛ ይችላል አንተ አሁን ለምሳሌ አንተ that's like typical የሆነ ብሬን ዋሽ ተደረገ ሰው የሚለው ነገር ነው። ስማ ብሬን ዋሽ አሁን ለምሳሌ ስትደረግኩ እንትኖች አሉ። አሁን አንተ የሰውነት አስተሳሰብ የሚለው ነገር አንተን ያስተማረ የሆነ መጽሐፍ ሊኖር ይችላል personal opinion ይሄ የግል ከሰው ዜና ታሰማለህ? አዎ በጣም ትሰማለህ? አዎ ትወዳለህ ዜና ማዳመጥ? ዜና ማዳመጥ በጣም ደስ ይለኛል። በቃ ከዚህ በላይ ብሬን ዋሽ ዶ ያለው የምሬ ነው ነገር አይ እግዚአብሔር ዜና ማለት ዜና ለኛ ፕሮግራም የማድረጊያ ማሽን ነው ስፔሻሊ ላይክ ያንን ካላወቅ ማለት ነው አዌር ሆነ ያንዳንዷን ነገር ኒት ፒክ ያደረግ የሚጠቀሙት ቃላት ጀምሮ ለዛ ካልሰማው በቃ ይሄንን ያጠበልነው አሁን ለምሳሌ ማለት ነው I swear to God, especially international news.
pasma any news honestly any news gun especially international news yon da and alam no gaba yanen ya darasu large news media ch betale tinanishochu tru nacho ishalal yewla awun ku zena mayete lemisale awun zena anten mitkebelbet menged yosnal selale bicha arlem happen yemiyare neger awun nigigru ndet no miyono lemisale brook bellu migbella ብሩክ በሉ ምግብ ሲበላ የሆነ ነገር ሊል ይችላል ዋናው መስል ያለበት መብላቱ ለምን በላ ግን ለምን በላ አን ፕሮግራሚንግ ዘጋ ነው የሚሰራው ለምሳሌ አሁን ኩስ ነው ለምን በላ የሚለው ለምሳሌ ሮቦት ነው ጥጋቦት ሮቦት ነው ምለ ጥጋቦት ሮቦት ስለ ለምሳሌ የሰው ምግብ ቀምቶ ሊበላ ይችላል እሺ ገባይ ሮቦት ሊበላ ይችላል ጥጋቦት ሮቦት ይሄ ትብይተኛ እብሪተኛ መቀመጥ ለሚችል ብቻ አዎ ስለሚችል ብቻ ሊያረጋግ ይችላል አሁን በላ የሚለውን ተወስዳለህ እንዴት በላ ለምን በላ ለመብላት ምን አነሳሳው የሚለው ነገር አንተ በግሩፕ ተወዳለህ ኢንተርፕሬት አድርገዋለህ አዎ አሁን ይወለክ በግሩፕ ቻሻው ማለት ኢንተርፕሬት አድርገዋል አይደል ጥሩ ነው እንደዛ ማረክ ከቻል አሪፍ ነው ኖ የብሩክን ሳይድ ማወቅ አለበት ግን ተወስደዋለህ ለታቃችን ማይን ኢንሳይድ የኔም ሳይድ ተነግሮህ ነው አዎ አሁን ብሩክ ለምሳሌ መግለጫ ሊሰጥ ይችላል አሁን ያገር መሪ ወይ የግሩፕ መሪ ሆነ መግለጫ ሊሰጥ ይችላል እኔ የበላሁት በዚህ መንገር ነው ይላል ደን እሱ ተቃራኒ ሆኖ ሰው እኔም ማመን የለብህም ግን እሱ ጋር ማመን እኮ አይደለም አሁን ምን ይላል መብላት ነው አሁን መብላትን አምናል አንተ አያ አይደል አሁን መብላትን አምናል እነዛም ሰዎች በልቷል ብሏል ሰው መብላቱ ላይ ጥርጥር የለኝም እኔ ከዚህ ነው በቃ መበልቷል የሰውዬ ነው አሁን እንዴት በላ ለምን በላ የሚለው ነገር እንግዲህ ወይ ገለልተኛ አካል መጥቶ ያጣራዋል ወይ ይሄ ነገር ነው ይጨርስ ታስበው ማለት ነው ሐሳቡን ይጨርሳል ገለልተኛ አካል መጥቶ ያጣራዋል ነው እሺ ተረዳኝ ስለዚህ ገለልተኛ አካል የምር ገለልተኛ ነው እሱ ነው እናንተ ምን ተጣኑ ሳሊ አሁን ነው ብሩክ በሉ የበላው ጥብሪት ዞት ነው ልችላለሁ ትብይተኛ በቃ አቅም ስላሉ እኔ ምን ታስለቻለ ነው የበላው እሺ አንተ ደግሞ እኔ በጣም ርቦኝ አላካፍል ብሎኝ ነው አሁን አንተ ለጀነራል ለማሱ ያቀርብከ ያለው እዝነትን ይዛ ነው የመጣህ ያለው ይሄ በቃ ረቡኝ አረካፍል ብሎኝ ምናን በለው እኔ ደግሞ እብሪተኛ ሆኖ ነው የወሰደው የኔን ሳይጠይቀኝ ነው ሶ አሁን ነው የሚስለኝ እንዴት ነው የኔን ያንተ መግለጫ ወስዳል በልቷል የሚለውን የሚወስድ ሰው ካለ ጎበዝ መብላተ ነውር ነው ብሎ ከተቀበለ ሳይስፈቅድ መብላት አሁን ሳይስፈቅድ የምትለው ነገር ላይ ተግባብተናል አሁን ከዚህ ውስጥ እኔ እብሪት ተወጥሮ ነው ሳይስፈቅድ የወሰደው ነው እኔ ደግሞ ስለራበኝ ነው ብለሃል ሳላስፈቅድ ወስድኩት ስላላስቻለኝ ነው ብለሃል ሶ አለማስፈቅድ ላይ ነች አሁን ጥያቄው እብሪት ነው ሮቦት ነው አሪፍ ነው ሰው ላንተ የብሩክ ቡድንና ያንተ ቡድን አሁን እኔ ቡድን ምን ይላል ይሄማ ቆይ እብሪት እናገኛችሁ ቆይ እናገኛለሁ የብሩክን ተከታይ ያስ እኔ እንደው ምን ይላል ምን ስግብግብ ነው ስለዚህ አንተ መብላትህን ብቻ ነው የምትሰማው እንደ አንድ ዜና አዳማጭ መብላትህን እና ያለ ፍቃድ መብላት አሁን ከሁለታችን ንግግር ያለ ፍቃድ መብላት ደሞ መጣለ አይ አንተ አሁን እንደ አዳማጭ ነህ እና ብሩክ በላ ምሳሌ ብሩክ በላ ምን ሆነ ከዛ ሮቦት ከዛ በኋላ ምን እንደምታስበው እሺ በቃ እሱን ብቻ ነው የምትይዘው ከላስ በላ ትላለህ ከዛ ያወራሉ አይደል ለምን እንደበላ አንተም ትናገራለህ ያም ይለፈልፋሉ ሁለቱም ያወራሉ ሞሪያ ሳመነን ትቀበላለህ ያሳመነ ሳይሆን ከዛ ወስ ደግሞ ኮመን የሚያረጋጁ አሁን ያለ ፍቃድ መብላትን መናገር አይቀርም አንተም እሱ መናገሩ አይቀርም ለምሳሌ እሱ የሚለው እኔ ሳይስፈቅድ በእብሪት ተነሳስቶ በላ አንተ ደግሞ ያላስፈቀድኩት ርቦይን ነው ርቦይን ነው ስለዚህ ያለ ፍቃድ መብላት አለች እዛች ውስጥ ኦኬ ያለ ፍቃድ በልታ ሳንቶስ ዳታ ሳንቶስ ዳታ አለ ሶ ያለ ፍቃድ መብላት ኖር ነው ወይስ አይደለም የሚለው ነገር ላይ አቋም ትይዛለህ አንተ እብሪት ወጥሮ ሁሉ ሊሆን ይችላል አቋም ትይዛለህ አመለከተኝ ኦኬ አለ ፍቃድ በልቷል ግን ለምሳሌ ሊያስጠይቅ ይችላል አቋም ትይዝ ነው አንቺ ግሩም ይመጣየ አሁን አቋም ለምን እንደምትይዝ ልንገረ አቋም ትይዘው ርቦ ሊሆን ይችላል እኮ የፈለገ ነገር ከተሽ ይችላል ኢሊጋል ከሆነ ህገ ወጥ ከሆነ ማረግ የለብህም ነው ምንም አይነት ይሄ ለማህበረሰቡ እዝነትም ይዘመጣ ይሄኛውም እብሪት ወጥሮት ነው ቢልም ትርጉም መስጠት የለብህም ህግ ወጣው ነገር ህግ ወጥ ነች ተብላት ወጣለች ነው ኦኬ እሺ ተረጋግጥ በዛ ኒውትራል የምታስብ ከሆነ ግን አብዛኛው ጊዜ ይሄ የብሩክ ተከታዮች ብሩክን ነው የሚሰሙት ያንተ ተከታዮች አንተን ነው የሚሰሙት አለቀ ያ እንደዛም ነው እኮ ታዲያ ከዛ እነሱ አይወጣም በጣም በሃይማኖት ዋይዝ ለምሳሌ አሁን በሃይማኖተኛ ሰው በቃ ላንተ እዝነት ይገባል በቃ አዝኗል ሃይማኖተኛ ሰው አንተ ሊደግፍ ይችላል ይሄ ደግሞ ሎጂካል በቃ እኔ ህጋዊ ነኝ ህጋዊ መንግስትም በለው ምንም በለው ከኔ ጋር አይደግፈው ምክንያቱም ህግ ወጥ ይሆናል አለ ፍቃድ የምትሆናል ይዛል በቃ ተጠቀላል እንዴት እንደዚህ ያደርጋል እንዴት እንደዚህ ያደርጋል ይሄ ሰውዬ ሎጂካሊ እንደዚህ ብናየው ምናምን አሁን ችግሩ ምን ቢሆን አንደኛው ሎጂካሊ ያስባል አንደኛው ኢሞሽናል ሆነ ኦኬ ሶ ዜና ምንድነው ዋና አላማው ብለ ምታስበው ኢሞሽን መንካት ለኔ ዋና አላማው ነው ኢሞሽን መንካት ነው ኢሞሽን ሚነካው ምንድነው ሶሪ ኢሞሽን የበለጠ ሪአክሽን አለው ሪአክሽን ያመጣል ከዛ ምንድነው ጥቅሙ ጥቅሙ የሚፈልጉት ነገር ያሳኩበታል እና አንተ ያንንም እንዲያሳኩ ይረዳቸው ነው አይ ከዚህ ነው ተወጣደ ነው ጥያቄው እሱ ፖይንት እኮ አሁን እኔ እዚህ ጋር ከዚህ በላይ ሊይዝ አልቻልኩም ማለት አይ አይ ትችግር አሪፍ ነው ከነበረ
የሆነ ፕሬስ ቪዲዮ ነበር ካሜራማን ነው የአሜሪካ ባለፈው ምርጫ ላይ ትንሽ ብጥብጣል ነበር የዛን ጊዜ ላይ ካሜራማኖቹ እየቀረጹ ከዛ ላይክ ፒስፉል ፕሮቴስቶቹ ጌዱ ይቀርጹና ለሲኤንኤን ይሸጥለታል እዛው እንትን ቪዲዮ ላይ ነው ዞር ደግሞ ይላል እዚህ ጋር የሚያቃጥሉትን ይቀርጹና ደግሞ ለፖሊስ ይሸጥላቸዋል ከዛ አንተ ሁለቱንም ስትሰማና ከዛ ሰዎች እንደወጡ ታያለታል ሰዎች ወጥቷል ሰዎች ተናደዋል ግን ደግሞ ደስ ያላቸው ደግፈውም ይወጣሉ አሁን ወጡበት ሰልፍ አለ ሰዎች ተናደዋል ሰው በቃ ሰልፍ እንደወጣ ትይዛለህ ለምሳሌ አንተ እንደተቃጠለ ትይዛለህ እንደተዘረፈ ትይዛለህ አዎ ጥሩ ነው ይሄ የዘረፈው ያቃጠለው ኤቭሪዋን መጠየቅ አለበት ናቲ እንደዚህ አይነት ዲሰርን የማድረግ ችሎታ ካለ በጣም አሪፍ ነው ትወሰዳለህ ባይዘው አሁን ማሏሽ ነገር በጣም ቆንጆ ነው ኢሞሽን ለምሳሌ አሁን ፐርሰናል አሁን ለምሳሌ እንደዚህ ነገሮች የምትወስደው እውነት ለመናገር ካንተ ነገር ላይ ወጣ ያለ ነገር ላይ ነው እኔ አሁን ለምሳሌ የሚያዩ ልጆች ካሉ ጓደኞች ካሉ ያቁ ይችላሉ ኢሞሽናል ሆኜ ማዳመጣቸው ቻናሎች አሉ ለምን ፐርሰናል ስለሚሆን ያ ነገር ፐርሰናል ይሆናል ፐርሰናል ሲሆን ማንንም ያዳምጣ እውነት ለመናገር አትልፋው ዲጂታል ወርልድ ምናምን ስትሰማ ሰማንታራ ለምሳሌ የብላክ ላይቭስ ማተር ሰልፍ ይወጡ ሰዎች ሲኒንን ነው የሚቀበሉ በቃ ሲኒን ለምን ኢሞሽናል ነው ፐርሰናል ይሆናል ያ ነገር ተከተባል አው ተከትቤያለሁ ወድጄ አይደለም ለምን ግዴታ ነው ይዘው አንዴ ተይዤ ነው ዩኒቨርሲቲ ውስጥ ና ምናም ሪታባለም ትል ተው እንጂ ግባ ምናም ምንድነው ምናም ጆንሰን ነው አሉ አንዴ ነው አይሰጥ ጥሩ እንዳልሆነ ሰምሽ ጆንሰን ነው አሉ አሉ ነው እኔ አሁንም አንዴ እየሰጥከው አንድ ሻት ነው አው ሁለተኛ ነው ሌሎች ማበረታታት አለብ ታቢ ተወጋው መወጋቴን አሁን ሳስበው ጥሩ ነው ከዛ ላይ ያዘኝ ጉንፋን መሰል ነገር ሳይውላለኝ ወጣል ኮቪድ ነው አግሏል ተሻለ አንዴ ማሽተትና መጥፋት ምንድነው መቅመስ ጠፍቶ ነበር ተዋክ አጣም ባድ ነው ለማንኛውም ግን ተመሽተያል አሁን ግን ምንድነው እኔ ወደ እንትኑ እንደመለስና አሁን ብዙ ጊዜ እዚህ ቻናል ላይ እዚህ ፖድካስት ላይ ስለ ፖለቲካ እናወራም እንላለን ግን አንዳንድ ሲቹዌሽን አይ ያው ሞሮለስ ከግሩፕ ወሬ ነው አሁን ፖለቲካ አይደለም የግሩፕ ወሬ ስለ ግሩፕ ነው ፖለቲካ አይደለም ወደ እንትኑ እንግባ እንዴ እኔ እኮ እናወራለን አላልኩ እናወራለን ብለን አናቅም ነበር አንዳንድ ግን ሲቹዌሽኖች ያስገድዱና ማውራት ያስፈልጋል ተነካካባችኋልና አሁን ግን እንድትነግሩኝ የምፈልገው ሶስታችሁ አሁን ላለው ከረንት ሲቹዌሽን ስማት ተቀሱ እንደዚያ ተብሉ ምንድነው ሶሉሽን ሊሆን የሚችል አሁን በእኛ አሁን ፖለቲከኞች የራሳቸውን ይሰጣሉ ኢኮኖሚስቶችም የራሳቸውን የሃይማኖት አባቶችም አሁን እንደወጣትነታችንኛ ምንድነው ሶሉሽን ሊሆን ይችላል ብለን እናስበው ቀድም ሳወር የነበረውን ነገር ደግምልሃለሁ መድገም አያስፈልገኝም ቢይ ነው ሴፕሬሽንን መርሳት አንድ መሆን ኢቭን ላይክ ኢትዮጵያዊነት ምናን ብቻ ሳይሆን ዓለማዊነትን ማሰብ በቃ ለኔ እሱ ነው እኔ ደግሞ ምለው ምንድነው አለመደራረስ ማለት ለምሳሌ ነው አሁን ብሩክ ያስቀመጣቸው የራሳቸው አቋሞች አሉ። እንዴት ስለ ዓለም አቀፍነት ታስባለህ ብዬ ከሱ ጋር ግጭት መግባት የለብኝ። የሱን ዓለም አቀፍ ወርልድ ቪው ቶቱን ተቀብዬ ቁጭ ማለት አለብኝ። በቃ እሱ የሱ አስተሳሰብ ነው። እኔ አውቀልሃለሁ መባባል የለብህም። ለምሳሌ ብዙ ነገሮች አሉ። ስመጥቀስ ምንም ባትልም እንደዚህ አወጣ ነው ወይ የሆነ ነገር አይሆንም። ገብቷል? ሰው የራሱ አስተሳሰብ አለው፣ ሰው የራሱ ድጋፍ አለው። ለምን ደገፍኩ መባባል የለብህም። መቀበል አለብህ። በቃ መቀበል አለብህ ማውራት ነው። ሄደ በጉልበት እየተፈጠፈከው ይሄን ነገር ተቀበል ስትለው እሱም መልስ እየተፈጠፈዋል። ይሄ ምንም መቀበል አለብህ ነው። ሰው እንደሚመለከተው ለምሳሌ አሁን እኔ ከብሩካ በሐሳብ ላልስማማ እችላለሁ፣ ከዳጊ ጋር ላልስማማ እችላለሁ፣ ካንተ ጋር ላልስማማ እችላለሁ። ከምስማማው ጋር አወራለሁ የምፈልገውን ነገር። ከነሱ ጋርም እኮ ታወራለህ። ዱላ ተማዝጄ ግን እንዴት አባህ ነው ይሄ የምታወራው? አሁን ምናልባትም ሊባልም ይችላል። እኔ አሁን ለምሳሌ ግሩፕ ላይ ኮሜንት ላይ ብዙ ነገር ልትባል ይችላል። እንዴት በግሩፕ እንዴት ታጥራለህ ራስ? መብት ነው ማውራት። ወጥተህ ግን ዱላ ተማዘግ መማታት ነውር ነው። ነውር ነው ብቻ ሳይሆን ምለ አሁን እሱ የሚያነሳው ዓለም አቀፋዊነትን በለው ይሄ ነው ምልከታው። ይሄ ነው ሰው እንደ ሰው መቀበል ከሆነ እኔ የምደግፈው ይሄንን ነው ቢልም መብት ነው። አሁን እሱ ግሩፒንግን እኔ አለ ፐርሰናል አታካል አረጋግኝ። ግን ያንተ ያንን ሐሳብ መደገፍ የሱን ፐርሰናል ኢንተረስት የሚጋፋ ከሆነስ? ለምሳሌ አሁን እንዴት ተቀበለ? ለምሳሌ አሁን መጀመሪያ ምን ለምሳሌ ቤዝላይኖች እኮ አሉ። አሁን እንደሰው ቅድም ያነሳው ኤግዛምፕል አለ። ለምሳሌ ነው አይ ቅድም ያነሳው የዳቦ ኤግዛምፕል አለ። ለምሳሌ አንተ ዳቦ ከሱ በጉልበት ተቀብሎ በላ፣ እርቦን ይበላው። ግን የሱን ፐርሰናል ኢንተረስት ተጋርታል። እሱ መብላት እየፈለገ ሊሆን ይችላል ይችላል። ስለዚህ አሁን አንተ መብላት መፈለገን እሱ ሊቀበል አይችልም። ድርጊት ሆነ አሁን ይወላ ሐሳብህ ድርጊት ሆነ
አሁን ርቧል አብዛኛው ነገር ስለመብላት ግን አሁን ከብር እኮ ለምሳሌ ድርጊት ሄዳለች አሁን እኮ ወስጀበታሉ አዎ ማንኛውም ኢንተረስት ግን ድርጊት ሆኖ አይቀርም ሐሳቡ ነው አይቀርም እሱን እኮ አሁን ሐሳብ ለምሳሌ አሁን ልንገረ በሐሳብ መብላላት ቆንጆ ነው ድርጊት ላይ ሲመጣማ አገር ተወረተ ብለም ኮትወጣለ አዎ ስማው ድርግ አሁን ኢትዮጵያ ውሃ መጠቀም መብቷ አይደለም እናም ተብሎ ብዙ ነገር ይከራከራሉ አይደለ ግብጽና ኢትዮጵያ ድሮ ጀምሮ ተከራከሩ በሐሳብ ደረጃ ነው አይ ቆይና ፋክቱና ሶሪ መጣውላችሁ ያው ታቃለለ መጣውላችሁ ብትል ግን ሌላ ድርጊት ይሆናል እንደ ሐሳብ ግን ኢትዮጵያ መጠቀም የለባትም እናም ለተሽለ አሁን ያያስክ ነው እንዴ አሁን ለምሳሌ ፈልገ አሁን ይወለ አሁን እሱ ጥሩ ኤግዛምፕል ላይ ሆነሻል ጥሩ እንትል ላይ ሆነሻል ግን አሁን የራስ ውስጥ ነው አሁን የኔ ጥቅም ያው ወደ አክሽን ሜድ አለበት አሁን ነገርኩ ተናገረ ብሩክ ለምሳሌ ያያዘብኝ የኔ ጥቅም ነው ይችላል ያ ግን የብሩክ ነው ቃል ለምሳሌ ምናልባት ማይኩን ቀይር ይለው ይችላል አልተመቸኝም ይሄ ማይክ ብለው የብሩክ ማይክ ነው መብቱ ነው የፈለገው ነገር መናገር ግን ይችላል ብሩክ ለምዶ ማይኩን ማይሰጠኝ ማይኩን ማይሰጠኝ እኮ በዚህ ምክንያት ነው የፈለኩት መደርደር ይችላል ማይኩን እጂ ግን ድርጊት ሳረጋት ቀመዋለሁ ብዬ መናገር መብቴ ነው የመቀማቱ ሙሉ መብት አለኝ ማለት መብቴ ነው ምን እንደለ ታቃለ እጂ ስነካት ግን ብሩክ በጥፊ ሊመታኝ መብት አለው ኖቲስ ምን እንዳረኩ ታቃለ ግን አንተ ስለ ብሩክ የፈለከው ነገር ስትናገር እሱን ኢሞሽናሊ ፐርሰናል ስታፉ ልትነካት ይችላል እና ኢሞሽናሊ ትሪገር ሆነ እሱ አንተ ሳይሆን እሱ ሊመታ ይችላል ገብቷ አሁን እኮ ዩዥዋሊ ማፕል የሚያደርገው እንደዛ አሁን መጠንቀቅ ያለበት አኔ አሁን ሰው አኔ አሁን እንደ ሰው ይሄ እንደ ሰው ስለ እንደ ሐሳብ ማረግ ያለበት ድርጊትህ ነው መቆጣጠር ያለበት እኔ ፈለገው ሊፈርጥ ይችላል ማለት የፈለገው ነገር መናገር የሰው ልጅ መብቱ ድርጊት ላይ ሲደርስ የሰው መናገር መብት ነው መናገር መብት ነው ሌላን ሰው ኦፌንድ ቢያደርግም መናገር መብት ነው መናገር መብት ነው መቆጣም ግን አለ ማለት አንተ በመናገር ሌላ ሰው ሊጎዳ ስለሚችል ኦፌንድ ሊደረግ ስለሚችል ምትቆጥቦ ለምንድን ነው ለሌላ ሰው አሁን እኛ ዛሬ ለምሳሌ ስማት ተጥቀሱ ብዙ ነገር አጠቅስማ ለምን ማጠቅሱ አንድ ያው ለሌላ ሰው መንግግር እንደ ንግግር ሳይሆን የሚቀበለው ዱላ ይዞ ለይመጣ ሰው ዱላውን ብቻ አርሳው ላይክ ዱላም ይዞ ባይመጣ ሊሰማው ስለሚችል ያ ሰው ሊሰማው ይችላል ማለት አሁን ለምሳሌ ንገረ እሱን እኮ ነው አሁን መልመድ ያለብን መሰማት ኖርማል ነው ሊሰማ ግዴታ ነው አዎ ግን ለሁሉም ለመሰለ ላይክ እነዛን ነገሮች ባለማለት ነው የማጣው ነገር ከሌለ ለምን እላለሁ ገብቷል እሱ ማቆም ይችላል እኮ እሱ አሁን ሚውት ስለቻልኩ ብቻ ማውራት የለብኝም የለብህም አሁንም እኮ አንተም ራስህ መቆጠብ አለበት ተናጋሪውም መቆጠብ አለበት ሰሚውም ይሄ በንግግር ደረጃ ማለፍ የሚችላችሁ ነው አሁን ሰላም አንዴ ይጠመዛል ቃላስን ጠቃሚ ይባል እንደዚህ ያለኝ እኮ ይሄን ነገር አስቦ ነው ሊል ይችላል መብቱ ነው አሁን ያሰውዬ በዛ ኢንተርፕሬት ማድረጉ መብቱ ነው እንደዚህ ስላልከኝ ግን መታሃለሁ ቢለው ችግር ነው እንደዚህ ያልከኝ ግን ለምንድን ነው ብሎ ቢጠይቅስ እሱ ጥሩ ነው በኮሙኒኬሽን ታታ ነገር ነው ቀደም የሆነ አንተ የጠባብ ነህ ብትለኝ ኦ ጠባብ ነህ ያልከኝ ኦኬ ለምዶ አይ ምክንያቱም እንድነው ብለህና ለምዶ እንደዚህ ያርከኝ ከመልህና ጠባብ ነኝ ጠባብ አንታላር እንደዚህ አይ የተፈልጆች ጠርጭ አሳያሉ ጠባብ ሆነ ይበደ በእንዴ እንዴት እንደሆነ አሰጥ በትየኝ የኔን ፎቻሉ ወይስ እስቲ ወጣ በል እንደዚህ ነገር እስቲ ከቤት ከዚች ስቱዲዮ ተወጣና እንገናኛለን እንደውም እናወራለን ወጥተን ፈልጋለሁ ችግር የለውም አያሳስብ እንደዚህ ነገሮች ሊመጣ ይችላል ንግግር እንደ ንግግር መቀበል አለበት ማንንም የፈለገው ነው ማለት መጣለሁ የፈለገው እሺ መቀበል አንተ ሲጀምር ማዳመጥ አዳማጩ ራሱ እኔ አሁን ብሩክ ሲያወራ አለማዳመጥ ወጥቶ ነው ጆሮን ዘግቼ ምንም ቢያወራ ምንም ቢለኝ ዝም ብዬ ቁጭ ማለት ሰማው ይችላል መስማቱ እኮ አይደል ማዳመጡ ነው ችግር የሚሆነው መስማትማ በዚህ ገብቶ እኮ ፕሮሰስ ስታረጋው ያወራው ነው ፕሮሰስ አሁን ቃላ ስንጠቃምት መጣው እኮ ፕሮሰስ ታረጋለህ ደደብ ሲል ምናልባት የሆነ ዛሬ ጧት እንደሚሆነ ቪዲዮ ያዩ ነበር ይሄ ጥቁሮቹ you're stupid አይ ነገር ሲሉ you're silly ምናምን ነገር ነው እነሱ የሚያስቡት እኔ ግን stupid ስባል በጣም ከፋኝ ምናምን ብላ አስተዋራ ነበር ባለማወቂ ነው ሶ ሰው ያለበት ኮንቴክስት ካላወቀው መጀመሪያ ታብሰለ ስለዋላ stupid ያለኝ ከራስ አመለካከት ተነስተ ነው አሁን ዲስሌክሲክ ነች ይሄ መማራት ይችላል መሰለኝ እና ምናምን ከራስ ገሌ ነገር አውት ነው ምናምን ብላ ሌላ ለሙስ ከፍታለች ጀለስ ያለቻት ግን ሌላ ነገር ነው በቃ ይሄ you're silly አይነሳላ you're stupid በቃ እንደዚህ አይነት ነገር ያለቻት አሁን እሷ ጭንቅላት ውስጥ ግን እኔ እንደዚህ ስለሆንኩ ምናምን እና ፕሮሰስ ኦፍ ፐርሰናል እንትጋጋ አቀላቀለቀል አታቀም ከችትዮ ምን እንደሆነች መማር እንደማትችል እኮ አታቀም ይሄን ነው ማለት this is the problem አሁን አያ አይደለ አሁን ላይክ ሰው ያለበትን ስቴት ኦፍ ማይንድ ስለማታቅ ማንነቱን ስለማታቅ ካንዳን ነገሮች ብትቆጠብ ማንንም አይጎዳም አሁን ያቺ ሴትዮ ሜቢ ዲስሌክሲክ እንደሆነች ብታቅ ኖሮ you're stupid አትልም ነበር see what i mean አሁን አንተም መናቀ ይሄ ለምሳሌ እንደ ጓደኝነት ስትሆን እኮ ለምሳሌ ጓደኝነት ወይ
ትዳር ያለፈው አለመተወቅ ነው የሚፈርሰው አይደል? የሚያፈርሰው አለመተወቅ ስለ ምን ያስከፋዋል? ምን ያስከፋታል? ካላወቅ አንዱ እንትል ሊሆን ይችላል። ገደልባ እሷን እየረገጥክ ወይ አንዱ ረጋጭ ሲሆን ነው ችግር የሚመጣው። ለመረዳት አለመሞከር ነው። ለምሳሌ የሆነ ሰው ለምድሮ በግሩፕ የሚያምነው አንተ ለምዶ እንደዚህ ፊልም ታረጋለህ ብለ ከጠየቀው ይነግራል። እንደዚህ እኮ እንደዚህ እንደዚህ ወይ እረዳለሁ አይዞ በርታ ስትለው ያ ሰውዬ እየተማረከ ይመጣል። ምክንያቱም አሁን ባለው ነገሮች ብዙ ጥሩ ሰዎችም ታያለ። ብዙ በችግር ጊዜ የሚدرس አሀ ሰው አለ ለካስ እስክትል درس ቢዮንድ ኮ ነገር እስክትል درس አሉ። ዋሶንም ያስፈቱ ሰዎች አሉ። የተሸገሩ ሰዎች የሚያበሉ ምናምን ተሰማለ። በምንም በግሩፕ ተጣጥሮ አይደለም ወይ ነገር አይደል? አይዟችሁ አለ ነው የሚል ሰው ሲኖር አንተም ተማረካለህ በሆነ ነገር። ነገሮችን አሳሳብህን ባይቀየር ነው ማለት ጥሩ ሰው እንዳለ ሰው እንደ ሰው እንድታምን ያረጋል። በዛው ልክ ደግሞ ቢለህም ደግሞ ይኖር ይችላል። ያ ደግሞ ሰው እንደ ሰው ደግሞ እንዴ ምን አስቦ ነው እስክትል ደረጃ ድረስ ምደርስ ይችላል። ግን ሰው ኢንዲቪጁዋሊ አንድ ሰው ስታዩና በግሩፕ ስታዩ ግን የተለያየ ነው። ሶ ሚድል ግራውንድ የሚባል አጥፍተዋል ምን ነው አጠፋል እንዴ? አሁን ራሱ ስንት ሰዓት እንደሚል ታቃል? 1 ሰዓት ከ46 ነው ቢለው ዲሊት አድርጎ ያ ኤኒዌይስ ተመልሰናል። ስለ እንትን ያወራ ነበር ስለ ሚድል ግራውንድ ስለ ሚድል ግራውንድ አይ ቲንክ ዩቲዩብ ላይ አይታችሁት ሊሆን ይችላል። ሶ ኤክስትሪሚስት የሆኑ ሐሳቦችን ለምሳሌ የፓለስታይን ሰዎችንና የጁ ሰዎችን ያመጡና የእስራኤል ሰዎችን አንድ ላይክ ኢንዲቪጁዋሊ ታርጌት ይደረጋሉ ሰዎች። ኢንዲቪጁዋሊ ታርጌት ሲደረጉ ሰዎች ያላቸው አስተሳሰብ ይለያል። አይዲዮሎጂያቸው በጣም ብዙ የማይቀበሉት ነገር አለ። እርስ በርሱ ላይ የሚስማሙበት ነገር ሁሉ አለ። እና ሰዎች ግሩፕ ውስጥ ሲገቡ የሚኖራቸው ሜንታሊቲ ወይ የሚኖራቸው ፍላጎታቸውን የሚያሳዩበት መንገድ በግሩፑ ይወከላል። መሳሰላል። ኦኬ። ለምሳሌ አንተ እኮ ሰላማዊ ሰልፍ ምንም በጥብጥ እኮ ማታክ ሶልቶን ይችላል ግን የወጣበት ሰልፍ ላይ ድንጌ ወራ ምና ጀምር በቃ ወነ ሳትፈልገው አንተን ኢምፕሬሽን ይፈጥረው ውስጥ ሰው በግሩፕ የሆነ አይ ቲንክ ሜቢ ከድሩም ጀምሮ የነበረብን ነገር ሊሆን ይችላል። በኢቮሉሽንም የመጣብን ነገር ሊሆን ይችላል። ግን ግሩፑ የሚያደርገው መንገድ ተከትሎ መሄድ ይሄ የሞቭ ሜንታሊቲ የምንላቸው ነገሮች በጣም ሶላል ረብሻ ሲነሳ ሮጦ ይጣፋቀዋል። እንትኑ ከምንበታል ይወጣበት የሰልፉ ምናምን ምክንያቱ ምናምን ይቀበላል ይደግፋል። ልክ እዛሽ ላይ ግን ማጥመው ነገር ሲያይ ግን ቶሎ ብሎ ይጣፋሰዋል። ካካባቢ ድርሽ የማይልሰው አሃ ለምን ከሱ ፐርሰናል ኢንተረስት ጋር ይጋጭ አይሄድም። አሁን ያቺ ፐርሰናል ነገር ድንጋይ ወርወራ ተመልሳ ለሱ ድንጋይ ፍንከታ እንደምታመጣ ያምናል። ሶ ይጣፋል ካካባቢ ቢቀበለውም ነው። ድጋሚ ግን ሰልፍ እናውጣ ቢባል ግን ይወጣል። ለምን? የሚያምንበት ነገር አለ። ኮዙን ያምንበታል። ሚንሱ ለምሳሌ አሁን ይሄ ድንጋይ መወራወሩ ወይ መሳደቡ ላይቀበለው ይችላል። ያቺ መነሻው ሐሳቧን ግን ይደግፋታል። በውስጥህም ተጣለውም በዛ ነው። አሁን ግሩፕ ውስጥ ለምሳሌ መከፋፈል ይመጣል። ግማሹ አክሽን ለምሳሌ አሁን የጥቁሮች ሙቭመንት ለምሳሌ ሉተር ኪንግ እና ማልከም ኤክስ ልዩነታቸው አንደኛው በዱላ ነው እየመታንም እየተማታንም አይነት ነገር ነው። እንደኛው ደግሞ እየዘመረ ወይ የዘፈነ ምናምን ፒስፉል ዴሞንስትሬሽን ያደርጋል። ኮዝ አላማቸው ግን አንድ አይነት የጥቁር ሰው መብት መጠበቅ አለበት። ሚንሳቸው ግን ይሄ ምድረው ዱላዋ ግን ዱላ ሳይሆን ምድረው በትሩ ይለያያል። አንደኛው ሰላማዊ ሰልፍ ነው ይሄ እየተገረፈም እነ ምድረው እየተጎነተለም አንደኛው ደግሞ እየተማታ ነው አክሽንም እየወሰደ ሚንሶቹ ይለያያሉ። እና ያ ሚንሶች ኢምፕሬሽን ይፈጥራል። ለምሳሌ በእኛ ሀገር ጦረኛ ህዝብ አለ ሰላማዊ ህዝብ አለ ሚባሉ የሆነ ጨዋታ ጀምረ ነበር ወደ ሌላ ጨዋታ ቴክኒክ ላይ ያንተ የመጀመሪያ ኢምፕሬሽን ሰው ላይ የምትፈጥሩ ምንድነው? አኔ ትልቅ ሰው አርጎ ነው ብዙ ሰው የሚስለኝ። ትልቅ ሰው ነህ? ትልቅ ሰው ሳይሆን እንደ መሰለ ብዙ ጊዜ በድሜ ኮንኮ ገፋ አርጎ ነው የሚገምቱ። አዎ በጣም እኔ አሁን ለምሳሌ የሆነ ጊዜ ራይድ ሰራ ነበር። ኦኬ። እና ሰውየው ተጭኖ እየሄደ እያወራ ነው እና ሞር ኦፍ የምናወራው ነገር ተመሳሳይ ሆነ። እዛ በቃ ምናምን እየተባለ አሁን እናንተ አንድ ትውልድ ነን ማለት ጀኔሬሽን አንድ አይነት ጀኔሬሽን ነን ሰውየውን አቋ ማለት እድሜውም አርባዎቹ መጀመሪያ አካባቢ ምን ማልከኝ አልኩት። ከዛ አሁን እናንተ አንድ ጀኔ ለዛ ነው የምንግባባ ያለ ነው አሁን የመጣው ትውልድ በቃ የለም ምናምን ያው ታቋለ ድሮ ትውልድ እና አሁን ትውልድ የሚባል ጨዋታ ሁሉ ያለ እዛ እኔ ስንት መስዬ ነው አልኩት።
probably 37 ነው ያው ዲያስፖራ ነገር ነገር 37 ነው አዛ አይ ነው ያረሉ አይ ግፋ ግፋ ቢል 35 ታሪ አዛ አይ ነው ማደሉ ምና ና at that time I was 23 ነበር አዛ በቃ አይ ወረድክ ከተባለ አረ 32 በታች ነኝ ብትልኝ አልቀበልህም አይ ብትገለብጠው ነው ብል የሆነ ተላለ መጥቶቂያው ጥጪ ሰጥቼው አይቶት ያው ለነገሩ ፌክም ሊሰራ ይችላል ምናምን ምናምን ብሎ ሊዋጥለት አልቻለም ማስካውልቂ ይሄ ዛኔ ኮሮና ታይም ማስካውልቂ ምናምን ምንም በቃ ሊቀበል ይፈቃደኛል አዳ በስኮፊትስ እኔ እስቲ ታያል የገረጣ እናንተ ይመስላል እድሜ ገፋው ምናምን ና ሰው ልጅ መጀመሪያ ሲያይ እኔ አሁን ለምሳሌ መማርበት ዩኒቨርሲቲ አስተማሪ ተብያለሁ ዋው ክብር ነው አይ አስተማሪ ነው እይ ክብር ነው አስተምተ ተማሪ ኖ ኖ ኖ እንዴት መሰለ የሆነ ስታፍ ሜድበት ጉዳይ ነበር እና ደረጃ እየወጣው እና የሆነ ጃኬት አለ ጥቁር ጃኬት እንደውም ዛሬ በግድ አስተውኛለሁ ጓደኞች ይሄን ጃኬት ለብሳ አትሄድም ተብዬ እና ማስክ አርጋለሁ ጃኬት አርጋለሁ ኮፍያ አርጋለሁ ኦኬ እና ደረጃ እየወጣው እና የሌክቸር ቫይብ ታቃታለች ባንድ ባግብ ቻንጥልጥሎ ቢወጣው ሳን ያራመች ነው ከዛ ወንስ ቆንጂ ልጅ መጣች ከዛ ይቅርታ ምናምን ስትለኝ ደስ አለኝ ነው እግዚአብሔር ይበርክበት መንገድ አይታወቅም ምናምን ቢ አቤት ምናምን ስለ ኢታይ ብዙ ስሞች አሉ ሚስተር ወንደሰን አንተ ነህ አለች የታባት ተሰማኝ አይ ሚስተር ናትናኤል ኖ ላስረዳት ነበር እኔ ተማሪ ነኝ ምናምን ላል ደከመኝ አልቻልኩም ማለት በቃ ተደጋጋሚ ስለሆነ ከዛ ፊት የተባልኩት ብዙ ነገር ስለሆነ አልቻልኩም ይሄ አይደለም ሶሪ ቅርታ ምናምን ብለኝ ተቋለ አለ እና ሌላ ማስተማሪ ሰላም ብሎኛል በሰስራት ይሄ ማስክ ስላረኩ መነጽር ስላረኩ ምናምን እንት ነው የመሰልኳቸውና ሰላም ነው ምናምን ይሄ እንደ ተማሪ አስተማሪ ተማሪ ጋር ያለው ግንኙነት አለ ላሽላሽ ነው አልፎ ነው የሚሄደው በዛት ወይ የምታወራበት ቶፒክ ከሌለ በስተቀር ሰላም ነው ማለት እና ግራ እየገባኝ ነውና በጣም እየተሰማኝ ነው የምጠው እና አንዴ ደግሞ እንደዚህ ክላስ ፈተና ነበር ፋይናል ፈተና በሰለኝና ወንበር ጎሎ ሌላ ክላስ ወንበር ለወጣ ስጋባ እንደጋጣሚ ተማሪዎች የሆነ ነገር እየሰሩ ነው እሺ እና ፈተና ይሉን ይችላል ብቻ ግሩፕ እንደይሰርቷልና ልክ እኔ በር ስጋባ ተማሪ ተበተነ ለኔ ምንም አልመሰለኝም እውነት ለመናገር አላወቅኩትም ምንም አልመሰለኝ ተበተኑ ምናም በቃ ወንበር እጄ ወጣው እንደጋጣሚ እዛ ክላስ ላይ ድሮ የሚያቀኝ ሰው አለና ስኮጣን ይጠብቀኝ ሻይን ተጣሰነት ቀድምኛ ክላስ መጥተ ተማሪ ሲበተን ሲል አላሪ ምን ሆኖ ምን ነክቷቸው ነው ስል ፈታይ መስላቸው ነው አለና እስቲ ከዛ በኋላ ማመን ጀምሬያለሁ ያው ራስ በራውም አለ ምናምን አሁን ትንሽ ለመፈረ አይ ሄዷል ወንድ ማለት ትንሽ ከፍ ስላለ ነው ወደ ላይ አይ አንተንም ቢስሉ ባክህ ወይ ግሩፕ ተስሎ አላየም ኢንስታግራም ላይ ይገርም ሰጥቻስየልሽ በሳይ አይ እንዳትስሉኝ አይ እኔ ስሉን በዚህ ወድጄዋለሁ አሁን አርቲስቱ ያየ ከሆነ ግን ግንባሬን አሰፋው ግንባሬን እና ጉንጬን አበላሽ ሶማሌዎችማ በጣም ምን ማለት ፈልገው ሶማሌዎች በጣም መልካም እኔ ክፋቴ ምን ነው መሰለኝ የሆነ ነገርን ስላስመሰለኝ ሳይሆን እኔን ስላላስመሰለኝ አንተ ሞኒንግ ነው አውቆም ነው አክቹአሊ እንደዛ ያለ የሆነ ኮሜዲክ ነገር መስጠት እንፈልጋለን መሰለኝ ኦኬ ኦኬ ሊዮን እንደዛ ኢመጅ ባይዘይ ልጅ በጣም በጣም እና ከባድ ነው እድሜ የለኝም ቀጣ ያው የኛውን ስለዋለ ያኛውን ፕሮዲሰር ወደ ዳጊ እኔን ገምተህ ነው መሰለኝ አይ እናክ ልንከለታለን ፎቶ ታውቃለህ ባይዘይ ያው ባይዘይ ምንም ባለፈው የመጀመሪያ ጊዜ ሳገኘኝ ለየኝ ታውቃለህ እንዴ ነው ከጀርባ ያለው ሰው ይስ ግን ነግሮ ነው ዳግ ማታ የተወሰነ ነግሮ ነው እንደምፈታ ግን ድምጽ ኦብቪስሊ ምን አይነት ሰው እንደሆነ አላውቅም ሌላም ሰው ሊመጣ ከሳልኩ ሰው ጋር ተመሳስሎባል ማታ አይደል ወፍ ምን አይነት ሰው ነበር ይሳልኩ ወለ ጭበተኛ ሰው ምናምን ነበር አይደለም ጭራሽ ምን አይነት ነው ምክንያቱም ሲያወራ ሁሌ ከእናንተ ጋር እዚህ ጋር ቁጭሎ እናንተ አላችሁ የሆነ በጣም ጭቅጭቅ ይነሳል ስትከራከሩ ምናምን ደን አረጋጊው እሱ ነው ሁሌ አዎ ነው ታሶ ምጠብቆ ፐርሰናሊቲ ያለ ጭመተኛ ሳገኘው አይ የሥራ ድርሻው ነው ቢል ሸምገል ያለ ምናምን ነገር ጠብቄ ነበር ከዛ ግን ሳገኘው ከባድ ሰው እንደሆነ ተረዳው ግን ወደ እንትኑ እንመለስና ወደ ኢምፕሬሽኑ እንመለስና እሺ ቀደም ብሩክ ያነሳው ሐሳብ ነበር እኔ ላይክ ራስታ የሆነ ሰው ሳይ ሱሰኛ ሰው ምናምን አልጠብቅም ብለ ነበር
ሊሆን ይችላል እኮ አንቺ አንተ ነው ፕሮፌሽናል ሰው ለምሳሌ አሁን አንዳንድ ሰዎች አም ፕሮፌሽናል ነው ለምሳሌ ብሎ ያስባሉ አዎ እኔ እሱ ነው ማለት ነው ምትሰራ ማይመስለኝ ፈልጋለሁ ዘይራይድ ዘይራይድ አትልም እንዴ ዘይራይድ ባለቤቱ ራስታ ነው ሀብታሙ ሀብታሙ ሮፍናን ራስታ ነው ሮፍናን እሱ እንኳን ያው ሙዚቃ አርቲስት ስለሆነ ሊሄድ ይችላል ትል ይችላል አይ ሀብታሙ ስለ ስሙ አልመሰለኝ ነበር ለዛ ያር ዘይራይድ ወይ አሪፍ ፔ ምናምን ባለቤቱ አሁን ከእንትን ጋር ያያዝም እኮ አሁን ምንድነው ኢምፕሬሽኖች ታዲያ እንዴት ነው የሚመጡት ስቴሮታይፕ ነው አብዛኛው ስቴሮታይፕ ሳይሆን ለምሳሌ የማህበረሰቡ አስተሳሰብ ነው የሚወስነው ለምሳሌ አሁን እኛ ሀገር ራስታ ያረገ ሰው መጀመሪያ የሚፈጠርበት ኢሜጅ አለ ፖሊሲዝም ነው ፖሊሲዝም ለሰለ ላይክ ራስታፋሪያን ነው ሙቭመንቱ ራሱ ተመስርቶ ሲመጣ ከጃማይካ ተመስርቶ ሲመጣ ከዛ እነሱ ደግሞ ያሳዩት ኢምፕሬሽን አለ አብሮ የሚመጡ እንትኖች አሉ እና ግዴ ነው ሰካ ያ እሱ ፓርት ኦፍ ተደረገው እኔ አሁን ማቃጭ በጣም ጎበዝ ሰዎች አሉ ያ በጣም ጎበዞች አ ግን ምንድነው አሁን ልክ ሲመጣ ኢቭን እስቲ አንተ ከጓደኛ ጋር ሆነ ድሬድ ያረገው ጓደኛ ይኖር አንተም በሱ ምክንያት ልትመተውላት ይችላል ምንም ባታቅም ምንም ምልህ ሁለቱም ሰላማዊ ሀገር አማን ብለ የዞርክ አስቆሙ አምጣ ሊል ይችላል እንደውም ቶማስ መሰለኝ የቀለደው ሆነ ቀልደኛ ሆነ ብቻ ቀልዶበታል የታለ እንትኑ ምናም ብቻ ኢሜጁ አለ ወደልክም ጠላህ ለምሳሌ አሁን ሻሸመኔ ሲባል የአዲስ አበባ ልጅ ሆኖ በጤናው የሚያስብ የለም የለም ሻሸመኔ ካባገየ ያዘል ከራስ የሆነ ልጅ አለ ቲክቶክ ላይ እንትና ከእንትና ጋር እንትና ከዚህ ጋር እንደዛ ብለው ተስቡ ሻሸመኔ ሻሸመኔ ማን አለ ሻሸመኔ ራስታዎች ምን አላችሁ የሆነ ነገር ምን አለ ከዛ ልክ ሻሸመኔ ስትራውን የምትጠብቁ ኢሜጅ እንደምትለው ሄዳ ሻሸመኔ ጠጅቤት የሻሼ ጠጅቤት ነው ሄዳል ሻሸመኔ እኔ አሁን ሻሸመኔ ኢምፕሬሽን ምለው ትሬ መቀ የሆነ ጭስ ነገር ነው ኢሜጅ ይሄ ከተሳለብህ ነገር ነው ከያዙ ዩኒቨርሲቲ እያለ ብዙ ነገር ትባላለህ እኔ ድሬዷ ሂጄ አላውቅም እኔ ግን ድሬዷ ሲባል ቢታይ ነገር ሁሉ ጭር ያለ ዛፍ ስርቁጭ ነው ምናምን ባጃጆች ሁሉ ይያ እንደዛ ነው እኔ አሁን የድሬዷ ሰው ለምሳሌ አሁን የድሬዷ ይሄ ሲነገር ቤተሰብ ሲሄድ ምናምን 78 ምሳሌ ስራ የለም ምን አይባላል የለም ነው ሰው እንደ እብድ ነው የሚያይ ምናምን ይሄ በዛ ሰዓት ላይ ስትንቀሳቀስ ከተገኘ ይሄ ጤነኛ አይደለም ወይ ከሌላ ቦታ የመጣ ሰው ነው ግን አሁን እንደዚህ ቦታ አስጠብቅ እንድሮ ይሄኔ 78 ሰዓት ላይ ያበደ ስራ ይተሰራል ይችላል ስትል ይጋጭባል ይሄኔ ሰውዬው እኮ ባጋጣሚ ሆነሽ አንድ ቀን አይቷት ይችላል እንት አኔ አሁን ሻሸመኔ እግዚአብሔርስታቸው ማለት በሚወራል ነገር የሆነ የምጠብቀው ነገር ኢሜጁን ቀይሮላ ሙሉ ራስታ የራስታ ከተማ ስኪ መስል ድረስ ነው ሻሸመኔ ራስታ ባል ራስታ ባል ሻሸመኔ ያካባቢ ሰው እርግጠኛ ነኝ የባለቤትነት ስሜት ሁላ የሚሰማ አይመስለኝም ምክንያቱም ፌመስም የሆነችው በራስታዎቹ ነው ሶ የባለቤትነት ስሜት ጥያቄ ምናምን እንደውም እንዳያነሱ ፈራሉ ወደ ኋላ እንደምንመለስ ሻሸመኔ ብሎ ይሰማቸው ይገባል ለነገሩ ጃኔ ሰጥቷቸዋል ያንን ቦታ የተወሰነ ኤሪያ ሙሉ ሻሸመኔ አይደለም አይደለም የተወሰነ ኤሪያ ነች ስታልፍም አክቹሊ ያስተውቃሉ እነሱ ቦታዎች ያ ግን ኮንተን ይያልከን ቀስ ይያልካው የተወሰነ ቦታ ሲሰጥ አንድ ምርጫ ተራመድ ታጥራለህ በጣም ይላፍ ሰዎች ናቸው መሬት ላይ ትብቱ ስለሚቀበር ነው ብለው ነበር ያማርኛ አስተባለች ጋሽታይ ምን ብለው ታይ አተስቶስ አስተውሻቸው መሬት ላይ ትብቱ ስለሚቀበር ነው ብለውና በዛ ስለማለ እንደዛ አይደል አይ ሰው ልጅ መሬት በጣም ይወዳል እንደዛ ነው እና ስለ ጎረቤታቸው መስረኝ አይ ዶንት ኖ አላስተውሱም በርም ረስቼዋለሁ ግን በጣም ጥሩ ታሪክ ነግሮን ነበር የዛን ሰዓት ልጆች ስለነበር እኛም ተሸውደን ነበር እንጂ ኦቨርናይት አጥር እየፈረሰ ሲገነባ እሳቸው ነው ተሳታረጉት እና መጨረሻ ላይ ጎረቤታቸው 2 ሜትር ምናምን ሲገባ ነው የነቁት አይደለ እዚህ ጋር ሲደርስ ዲ ቤቴ አጠረብኝ ምናምን አሉ ዘምንድን ነው እየሳጠረ ለካስ የሰው ልጅ እትብቱ ስለሚቀበር ነው መሬት ላይ ፍቅር ያለው አሉ አይ ነው አይ ፍልስፍካ ሊሆን እቺ አይ ሳሽው ብዙ ነገር ይናገሩ ነበር ጥሩ አባባል ነች አዎ አሉ አሁን ጋሽ ታይ አይ ዶንት ኖ አረ ረጅም ጊዜ የሆነ አስተማሪያችን እኛ እንትን ላይ ይቸው ነበር ብትይ ጋሽ ታይ እስቲ ማት አስተማሪያችን የነበሩ ድሮ እዚህ ከማስተማራቸው በፊት የት ነው ቦረና ይሁን ምናምን ማሳስተማሪ ነበርና በጣም ይወደዱ ነበር መኪና ሸል ሰጣቸው አይቻለሁ እሱ ነገር መኪና ለቀምት አይደል ቪትስ ገስተው ሸለማቸው ወይ አስተማሩዋል ሰጣቸው ትልቅ ሰው ነው ማርት ሳያቸው ዛሌ አይ ኖ እንጃ ሳያቸው አልኩት ምክንያቱም መኪና የሚገዛ ትውልድ ከፈጠሩ ትልቅ ሰው ናቸው ትልቅ ሰው ናቸው በጣም ግን አይመስሉም መኪናውን ቁልፍ የተቀበለ ሰውዬ ወይ የሚሰጠው ሰውዬ ይሆናል አላቀም
ትልቅ ሰው ናቸው። የሆነ ገና ናቸው። ምንም አይቀየሩም ማለት መልካቸው እንደዛ ነው። ልክ እኛ ግቢ እንዳደረሩ አስተማሪዎቻችን ባሉት የኛውን ጋሻለው ጥሬ ናቸው። አንዳንድ ሰዎች ምን መቼ ማያረጁም ብለናል። እንደዚህ አይነት ሰዎች አሉ። እኔም እንደዚህ አይነት ጂም ቢኖርኝ አሪፍ ነበር። በእናትህ ድለኛው ነበር አለኝ አይደለኝ። እኔ አሁን ካውባላ ቶሎ በ10 አመት ያሁን እኔ አሁን ከ10 አመት በኋላ እንጃ ሰው እርሱ እንዴት ከዛ በኋላ አያቆርማል። ካውን በኋላ እኮ ኖርማል ነው እኮ እንደውም በቃ ከዛ ከዚህ በኋላ ሁሉ ሰው 40 ኮንሲደር ያደርጋል ማለት ነው። ችግር የለም። አይ ኖርማል ነው መቀበል ነው መቀበል። ይሄ ሰውዬ አይሞትም ወይ መባል መቻል አለበት። እግዚአብሔር ዝብረ በጣም እኔ ገፋ መስሎኝ ዝብረ ይገፋ ተመስላለህ ግን አንተ ጋር አለ ውስጥ እኔ አሁን ኮንዲሽን አለው ባይ ዘ ወይ ሰው አልሞት ይሄ ገፊ ገሉን ጨረሰ እኮ ቦታ ያያዘ ነው አይደል ባይ ዘ እንደ መጥፎ ነው የሚታየው። ያ ቆይተህ ስትሞት እንጃ በባህር እና የሆነ ቆይተህ ማለት ስታመት ላይ ሲሆን ነው ቆይተህ ማለት አንተ ብቻህን ሳይሆን ለምሳሌ በአካባቢ ያሉ ሰዎች ሞተው አንተ ብቻህን ስትቀር ገብቷል። ሱቻሰውን የሆነ ካረጀሉ እኮ ያ ላይክ ኢቨንቹሊ አካባቢ ያለው ሁሉም ወነሳ ላይ ሁሉም አንድ ሰው መቅራቱ አይቀርም። አሁን ለምሳሌ ያገ 60 አመት 70 አመት 60 አመት ማ በጣም ገና ነህ። 70 አመት 70 አመትም ገና ነህ። ገና አድሎ ነው በነበረ ነው 70 አመት ገና በዚህ ጊዜ 70 አመት በጣም ገና በዚህ ጊዜ ሳይሆን ማለት ነው በዚህ ጊዜ ሳይሆን ለምሳሌ አሁን በቀደመው ጊዜ በቀደመው ስለ ይሄ የሚማስከ 70 አመት አይኖርም። 65 70 በቃ በቂ ነው። ወጣ ከ70 በላይ ስትኖር ይሄ ሰውዬ ኃጢአተኛ ነው እንዴ? እንትን እየቀለበ ነው እንደዛ ነው የምትባለው ማለ የሆነ ኃጢአተኛ ሰው ነው ምድር ላይ የሚቆየው። ለምሳሌ አሁን ሰው በወጣት ነው ሲሞት ወይ እግዚአብሔር ለምሳሌ በኖርማል ድንገት ከሞተ እግዚአብሔር ጠርቶት ነው የሚባለው። አዎ ወጣት ነው በቃ ያለምን ግፍ ላለ ፌስ ላለ ማረግ ነው በሃይማኖት ለምሳሌ። በእንትን ግን ቆየ ሲባል እንዴ ምን ይሳለ አይደለም ሰውዬ አንተ እት መትኛው የምትባል ይመስላል። እኔ ኒጃ ኦሬዲ ኮ ተጠግተዋል አሁን እኮ ቢያንስ በ20ዎቹ እንደዚህ እስከ 35 37 ከተገመጥኩ 30ዎቹ ስገባ 50ዎቹ 50ዎቹ ስገባ 70ዎቹ ናም እ ሰው አንተ የተባልክ ይሄ ሰውዬ ማደብቆት ነው እንጂ 120 ምናምን ገብቷል ተብሎ ወንሳሊ ይባላኩ ታቃላ የሆነ ያረጀህ የሚያስመስል ሪንክል ምናምን ሲወጣብ እሱን መቆጣጠር ከቻልክ ብዙ እንትናት እና እኛ ጋር አሁን ከዚህ ሁላ ጻሃይ ስታስቡ ብሩኬ አንያን ሰን ነዋሪነት ቃጥቃጥ ተቀማ አ ስክሪን ምናልባት ለፊቴ ለሰን ስክሪን አለ ከዛ ከሱ ላይ የሆነ ነገር ትደርብበታል እንደዛ እንደዛ ያር በሬር ሆነ ለዞር ማለት ነው። አሁን ቃሊቲ ለምሳሌ እንጃ ታቁት ይሆናል ፀሐዩ ይቀየራል ቃሊቲ እንደዛ ይባላል። አዎ አንያን ማስተኛ ይሉናል ወይዘሩ ይቀየራል የሆነ ታየዋለ እንደዚህ አደባባዩን እየዞርክ ውሃው ራሱ የለም እዛ ዘንቦ ሲደረቅ ነው የሆነ ፀሐይ አለች የሆነ የቀለልኩ አይደለም ሁሌ ኖቲስ ማድረገው ነገር ነው። ከቦሌ መጣ ወደ ቃሊቲች ማሰልጠኛ እንደዚህ ስዞር ይቀየራል ታሪክ ይቀየራል። ከዛ በኋላ አቧራ አለ ጧት ታጥበው የወጣውን ፊት እስቲ ማታ ላይ ታጠበው መስኮት ዘግተህ መሄድ ነው ያለብህ ባይዘኝ አማራጭ የለም። እንዴ ነው አንተ አሁን እድለኛ ነህ አቧራ ከሌለበት ቦታ ላይ ተነስተህ ስትወርድ የሆነ ቦታ ላይ ሁለተኛ ታክሲ አትይዝም። እኔ ሁለተኛ ታክሲ አለ ፀሐይ ጥፍጥፍ ያደርጋል እዚህ ጋር መሀል ላይ የሚያገኝ ሰዓት አሁን ሳሌ መናኸሪያ ኦኬ ያለው አባራ ቆንጆ ቆንጆ በጣም አሪፍ ለምን አፈሩ ምን ዱቄት ነው እና ምን ያል መሰለል ተነስተ አሁን ከቱሉ ዲምቱ አክቹሊ አለም ባንክ የቱሉ ዲምቱ አለም ባንክ እጥኖ አይደለም ከዛ ተነስተ ፀሐይ አለ ሰልፍ አለ ፊት ያለባል ታክሲ ውስጥ ታጨቃለ ልቦ ስትወር አልቦ ስትወር አባራ ደሙ ልጥፋልተ ምን አረጋ አባራ የሆነ ፎንም ቀረኩ ለሪ የለበሰ ነው ከዛ ይደፈደፋል እንዲህ ታረጎ ማለት ማታ ገብተ ሌላ ታሪክ ነው። ሁላ ጭቃለ ሁላ ግራል ይገበጨ ይሄም ፋውንዴሽን እየተጠቀመ ይለየታለ ይሄ ነው ተቆር ብሏል ዛሬ ቡድን ነው ማለት ክረምት ሲሆን ደሞ ነጣታ ያለሽ ክረምት ላይ ጭቃ ብቻ ነው ጫማ ነው ያን የሚጨነቀው እሱ ይለያል ትለያለ ባይዘ የቃሊቲ ልጅ ሆነ ወድርክም ጠላህ በጋ ላይ ክረምት ላይ ታስተውቃለህ ክረምትም ታስተውቃለህ ግርጥት ብለህ ብዞሮ አሬ ቀሪ ያለ እና ተረዱ ይብላኝ ለቃሊቲ ልጆች በጣም አማራቾን እየጠጡ ነው ሰዎች ናቸው ግን መንገዱን ያጨርሱላችሁ ቢጨርሱላችሁ በጣም ጥሩ ነው እነሱ እኔ በጣም ያሳሳይ ወደነ ዳጊ መግቢያ አካባቢ ጋር ያለውን መንገድ ያስተካክሉት ደስ ይለኛል። ተይተሸገሩ ነው ባይዚ ዛ አካባቢ ነው አይቶ ሆነ አ ትንሽ አሁን እሱ ሰፈር ለምሳሌ ተባረከ ሰፈር ይባላል ግን ይዘጋጋል ደሞ በጣም ያው
ሀብታሙ ዘና ያለው በትራፊክ ባለመኪና ዘና አምስት መኪና ይወጣል ምንድነው ዳርዳር ወይ ጥሩታ ለማንኛውም ምን ነው በጣም ኮራህበት ሰፈር እኔ አልኩራ አይዮቁልኝ እዚህ አካባቢ ያለ ነውና ምን ስላንትና ባይ ዘ ዌይ ዴቨን አግኝቼው ነበርና ታክሲ ላይ በዚህ ሰልፍ ላይ ገረበ ይቃሊት ወደ ቃሊት ሲለህ ምናምን ልለው ነበር እንዲረዳኝ ነበር ግን ወደዚህ ታጠፈና ዳሽ ብሎ ሄደ ኦ ሺት ቦሊ ጋር ነበር ያገኘ ታክሲ ሰልፍ መና እጂ መሰለፍ ያ ቦታ ከዚህ መናሪያ ኖቲስ አላረግ ጨለማ ነበር እንደም ሚያየው ከሆነ የጥምቀት ቀን እስከዛ ሰዓት ምን ሰራ ነበር ጥያቄ ያለኝ ቤተሰብ አለው እዚህ አካባቢ አኖ ነው ፋሚሊ ነው እሺ ለማንኛውም በሌላችሁ ነበር ቤት ሚካራ ቤት ሁላም ነገር ይያወራ እንደዚህ ሚካራ ቤት እና ሰፈር ሰፈር የሆነ ሰፈር በጣም አሪፍ ነው ይባላል ለዛ ሰፈር የሚኖር ሰው የኛ ሰፈር በጣም አሪፍ ነው ከዛ ሌላ ሰፈር ደግሞ ያለው አይደለም የኛ ሰፈር አሪፍ ነው ምናምን ነገር ቃሊቲ ግን ማንም አይለው እንዴ እንዴት ትላለህ ቃሊቲ ቃሊቲ ቪዲዮ ሲያየው ቃሊቲ እንዳገባ ለዛ እና ምልል ነው ሰው ራሱን ከዛ ሰፈር ጋር አይደንቲፋይ ያደርግና ኢቭን ባያምሩላ ኢቭን ደስ የማይል ሰፈር ቢሆኑላ ከአንተ ጋር ከሚሰጠው ኢሞሽን ጋር ታች አድርገው እኔ አሁን ለምሳሌ ሰፈር የሚናገረው ሲግናል እና 6 ኪሎ ነው ሰፈር ብዬ ሳወራ አይ አስቦ ግን እዛ ስላደግሽ በቃ ረጅም እድሜ ነው የፈጀሁት ወደዛ ወደ ባልደራስ አካባቢ ወደ 6 ኪሎ ለምዶ ሲግናል ነው የሚባለው መንገዱ ምድረኛ ነው አንቺ ስትጀናጀኝ የሰፈር ልጅ አይ ሲግናል ሲግናል ልጅ ነኝ ነው የምትለውና 6 ኪሎ ነው አይ ነው 6 ኪሎ ነው ለምሳሌ ሲግናል ልጅ ነህ ብዙ ጓደኝነት የጻነት እንት ነው ትንሽ ግን እሺ መፈንዳት ስትጀምር ግን 6 ኪሎ ነበር ሶ ሰፈር የሚለው ነገር የሚረዳ አሁን እዚ ሰፈርም ጓደኞች አሉኝ ግን እዚ ድድያ ሰጣህ ምናምን ተቀመጠው ነገር የለም የለም ሶ ገባህ ወጣህ ነው ማደሪያ ነው ሶ ሰፈር ብለስትለው እንደ ሰፈር አይደለም እንደ ቤት አለ ነው እንጂ ሰፈር አትለው እንጃ የሰፈር እናንተ ዲፊኒሽን አሹ እንዴት እንደሆነ የሆነ አታችመንት ሊኖር ይገባል ከዛ ካለው ማህበረሰብ ጋር እኔ አሁን አንዳንዴ ማቃቾ ጎረቤቶች አሉ በደንብ ግን ደግሞ የሆነ አዲስ ሆነባ እንዴ መቼ ነው መንጠው ሶይማ ልጅሽ ነው እንዴ ምናምን እንደዛ አክቹሊ ለኔ ሳሪስ እንደዛም ይሆን ይመስለኛል ሰፈር ያደክበት ስለ የፈነዳህበት ይሄ ትንሽም ቢያንስ የፈነዳህበት መሆን አለበት የፈነዳህበት ማለት ለምሳሌ ይደዳስ እኮ አው ጓደኞቼ ምናምን እዛ ነበሩ በሆነ ሰፈር ውስጥ እንዳጋጣሚ ሆኖ ደግሞ ያው አንድ አይነት ትምህርት ቤትም ነበር ምንማረው ትምህርት ቤቱም ማተር አያረግም ደው ኖ ስለ ሰፈራችንም አንዶ ነው ትምህርት ቤቱም ደማ ትምህርቱም አንድ አይነት አሁን ምን ያህል 9 10 ምናልባት 15 16 አመት እንበለው እንያዘውና እቺ ሂት ስታረገ ሰፈር ላይ ከዛ ወደዚህ መጣው ነው ደግሞ ድድታ ስጣለ ምናምን አላፊ አግዳሚ ትላከፋለ ብዙ ጊዜ ብዙ ነገሮች ትባላለ ግን የሆነች ታይም ነች ያቺ ነገር ነች ከዛ በኋላ ትውስታ አመጥቶ የሰፈር ትውስታ ብለስታ ወራት ፈንደተ የፈረገጥክበት መፈርገጥ ያው ቃላቶቹ እንዴት እንደው አላቀም ይመጣሉ አንዴ ዛሬ እንግሊዘኛ ቃል አልተጠቀምም ማለት አረ ስንት ቻሌንጅ ባይዘይ እንደዚህ ያያር ስላስተላላስ አሁን ይወለ አሁን ከብሩጋ አሲዘን ነበር ብዙ ጊዜ ኮሜንቱ አሁን እንትኖቹ አስተያየቶቹን ስታያቸው እንግሊዘኛ አታውሩ ይላሉ ግን የእውነት ለመናገር ይከብዳል ይከብዳል ለማለት ለምሳሌ ይሄ የትምርታዊ ቃላቶች አሉ አካዳሚክስ አሁን አካዳሚ ለምሳሌ እንዴት ብለታ ትምርታዊ ብቻ አይደለም ብዙ ነገሮች ይነካካል አካዳሚክስ እንደዚህን ቃላቶች ለምሳሌ ብዙ አሉ አይደል ይከብዳሉ ለመተካት እንጂ አማርኛው አለ አላቸው ፈትኛቸው አሉ መናገር ይችላል በቃ እሱ ነው አትሊስት እሱ በቆንጆ አስተማሪ ተምሯል በተማራ አቃሉ ጋሽታ ይላል ና አይ እኔ ማማርኛ አስተማርኩ ከታም ነበር አያው ለኮንቪኒየንስ ኮመንት ሰጠ እዚ አንድ ላይ ነው አይ እኔም በዚሁ አጋጣሚ ማማርኛ አስተማሪዎቼ ሚስተር ኑሩ አቶ ኑሩ ወይዘሮ ማማርኛ አስተማሪ ሚስተር ኑሩ ይላል አቶ ኑሩ ወይዘሪት ወይም ይቅርታ ወይዘሮ ፈሰሴ አታ ምንም ባይዞ የሚያስቅ ነገር ማለለም ሲጀመር እንዴ እሱ ነው ኩስ እና ደሞ አንድም ደሞ ነው አደገሙ እንጂ እንዴ ይማ በእና ሌላ የረሷቸው አስተማሪ አለ አንድ ደምበው ነበር በቃ ብቻ ግን ሃይ ስኩል ግን ሁለቱ ነበር አንተ ተሰውሳችሁ
አማርኛ አስተማሪዎች ማማን ናቸው። ወደ ማይክ አውራ ባይደለም አማርኛ አስተማሪዎች ሶስት ናቸው አይደል? እኔ በዚህ አጋጣሚ የማይክ ስታንድ የምትሸጡ ሰዎች እባካችሁ ኮንታክት አድርጉ። እቤት አምጡልን መግዛት ኢንስታግራም ላይ ኮንታክት አድርጉ ከነ ዴሊቨሪ ነው። እቤት አምጡልን ቢያንስ አክቹሊ ይሄንን ቤት አመጣልን አንድ እዚህ ድረስ መጥቷል። ስከነ ዴሊቨሪው ነው ኦይ መቸው ልጅ ወና ሌላ አምጣ እንደዚህ አሁን ደግሞ ጊፍት ጊፍት ይሄን አንፈልግም ይሄ ተመጣ ነው ራሱን ጠይቄው በጥፍ ጨምሯል ታውቁ ከዛ ይጣፍ ብዙ ነው ብዙ ነገር እኮ እንደዛው እየጨመረ ነው ሶ የቅድማ ነገር ግን ቢደግምልኝ ደስ ይለኛል አትሊስት ከት እንዲደረገ የሳቅ ነው ነገር እንዴት ችግር አይደረገ አይ መደረግ አለበት የሳቁ ነው እንጂ ጥሩ አይደለም ምንም ችግር የለም ወይዘሮ ባይዘ በጣም በዚህ ነገር ቡሊ ይደረጉ ነበር እሳቸውና እኔ ደግሞ አሉ እድሉ ልስት አመስግ ወይዘሮ አዲስ እዛ ጋሽታይ ከዛ ደግሞ መምህር አንዱ አሉ አማርኛችን በደንብ ቆንጆ እንደ አድርገው በጣም አመሰግናለሁ። በተለይ መምህር አንዱ አሉ እስከ መጨረሻው ብዙ ሄዷል። ዋው የመምራን ዱአለም ይሄን እየሰማኩ ደንቃል። የመምራን ዱአለም ልጆች ይሄን ይካለ ምናምን ይሄን እየሰሙ ከሆነ አይምሩ አልከፈት ካለናን ከፈትላል እዛም ይከፍት ያስከፍቱ ነገሮች ሰር ያደረገና አሁን ለዚህ ለዚህ እኛ አስተማሪዎች በጣም ወዳቸዋለሁ። እንዴት ነገር አቁ ተመጣጣ ሰበቹ ለሰበቹ ፋን አይደለም ግን ተመጣጣ ፋን ነው ለተመጣጣ ያዝናናል። በዛ ሰዓት እኮ ያዝናናል ጀለስ እኛ ጋር እንዲያ ሲያስቡ ራሱ ማለት ነው አስተማሪዎቹ እንዲህ የሆነ ተማሪ ላይ ሲቀለድ ምናምን ጸጥ ነው የሚሉሉ አናበረታታም። እንደዚህ አይነት ጸባዮች ገባ እንዴ ቡድን ነን በቃ ግሩፕ ነን እኛ ጋር ደግሞ ገባ አስተማሪ የሆነ ነገር እንዲህ ምናምን ፋውል ሲያስብ ሁሉም ያፈጥበታል ምናምን እንድትመታ ነው እኛ ጋር አሁን እኛ ጋር ስትመታ እንዴት መሰለህ ወጥፈን ማለት ትምህርት ቤት ደሰው ካላስ መታ ፈኑ ያው አስተማሪ ላይ አንዳንድ ነገሮች ሊያረጉ ይችላሉ ገባሽው ነው ተማሪዎች ለተማሪ ራሱ ነው ማለት ስለዚህ ሰው ተንኩሰ ምናምን ታስመታለህ ግን ሲደረግ አንተ ትስቃለህ ቁጭ ብለህ ባለ ድሮን ትስቅ ነበር ግን ከሆነ ፖይንት በኋላ ምን ይችላል ዱላ መሽቀር ዱላ መሽቀር አረኒ እንጃ ነው ዱላ ትዘለኛ ትምርት ቤት ዱላ አለም ይባልበት ትምርት ቤት ዱላ ስለቆ ላይክ ይሄ ዱላ ነገር ይዞ መጥቶ መማታት ሲያም ገባኝ ገባኝ እጅ በጅም ሊሆን ይችላል ሜቢ አንዳንድ አስተማሪዎች ሊኖሩ ይችላሉ ከክላስ በካልቾ ያሰጣሉ ግን ሰባት ያክፍል ምናምን በኋላ እንደዛ ያለ አይመስለኝም ሰባት ወይ ስምንት ሰባት ስድስት እኔ እኛ አሁን እኛ እስከ ሶፍት ታክ ድረስ የተወሰኑ ተማሪው ዝም ይላል ተጥዋለ ለምን አንደኛ አስተማሪዎቹ ደስ ይሏል ሁለተኛ አይ ያግባብ አይደል ከአልቤኒያ ስልክ ተደውሎልኝ ነበር ታው እንጂ ምን አሉ አዘርባጃኖች እየገቡ ነው ሚስኮል አረጉ አልቤኒያ እና አዘርባጃን ነው የጣሉት አንተ ምንድን ነው? አርሜኒያ አልቤኒያ አልቤኒያ አልባኒያ አርሜኒያ ነው አልቤኒያ አልባኒያ ምንድን ነው? እንዴ just forget ህገወጥ መሳሪያዎች ታመላልሳለ አይ ምስኮል ያረጉልኝ እመልስላችኋለሁ ነው አም ቢግ ሲሪየስ ግን እየቀለድኩ አይደል ባይዘ ሊበሉ ይሆናል ለው ነገር አይ ስካመሮች ነው በእንትን የኢትዮጵያ ውስጥም የስካም የተጀመረ ነው በሲቢ ብር ምናምን ያ ያ እንዴት ያ አይ ቲንክ የህንዶች አይነት ስካም ሳይ ህንዶች ስካመሮች ሳይሆን ያልኩት በሲቢ ብር እንዲላክልኝ ብር ምናምን የሆነ ላይክ ቻ የሆነ ስቶሪ ክሬት ያደርጋሉ ከዛ ያ ስቶሪ ሴንድስ አፕ ዩ ሴንዲንግ them ላይክ ብር ትልካለ ወጨረሻ ቀጣይ ኤፒሶድ ላይ ይሄንንና የክራውድ ዋን ኦር ፒራሚድ ስኪም አለ እና እኛንም ያጋጠመንም ታሪክ ብናወራው ደስ ይለኛል። የትኛው ፈንድ ማድረግ ሰው የኔን ብሎ ከናይጄሪያ አግኝተናል በአካል አግኝተን ያዋራ ነው ሰው ያለ እሺ እና አስበንበት እናወራበታለን ይቀጥሎ ሳምንት ለምንድነው ክራውድ ፈንድ ወደ ቴክኖሎጂ ላይ እንዳትገቡ ቴክኖሎጂ አንገባም ለማንኛውም የዛሬው ተጠንቀቁ ኢንቨስተር ሆኒ ይገባሉ ብሎ ከዛ ጨረስኳ ለሌላ ኤፒሶድ ብለ ያቀል እናወራለን። ለማንኛውም የዛሬው ኤፒሶድ ይሄን ይመስል ነበር። ማለት የምትፈልጉት ነገር ካለ ስለ ፖለቲኮች ምንም ነገር ሳይነግረን ይልጅ የቦሌ ሴቶች የተባሉ አጥተ ስለቺኮች መስማት ቢፈልግ ሰው ብዙ ቦታ አለው እና ምን ጭጋኛ ስለነው ሚዲያዎቹ ስለቺክ ማውራት እዚህ ጋር ኤክስፐርቱን ይዘ ለምንድነው እኔ ኤክስፐርት ነኝ አሉጣኝም አሁንም መስማት ቢፈልጉ ከሆነ ኮሜንት ላይ
አረ በስማም ይጻፍ ከዛ ሌላ ቀን ይናገር አንተ ሴልቲክ ሲነካ ለምንድን ነው እንደዚህ የምትሆን ያረጋጣ ታቃን ስማ አይደለም እኔ አሁን ብሩክን የሆነ እንትኖች ይጦርታል ስሜቶች ኦኬ አሁን ያለው ሐሳብ ቆንጆ ይከሰከስበታል አዎ ነው አክቹሊ አሁን እሱ ነገር ትንሽ ኖሮይ ምናምን ሳይሆን እንደ ታይም ይያለቀ ስለሆነ ለምትጋፍ ስለፈለኩ ታይም ምን ያልቃል ቀድም ያለ ግን ትዛለ ለምን እንደዚህ ያለ ብለ ራስ እንድብዳሚ ከመስጠት የሰውን ሪዝኒንግ መስዋዕት ይጎልሃል እሱ አይ ለማስተካከል ሞክራለሁ ግን ስቲል እሱ ጋር ያለው ነገር ግን መስማት ፈልጋለሁ የቦሌሴቶች ኮሜንት ላይ እርጉና የቦሌሴቶች ደነገጥ አሬ መፈራዶ ደነገጥ ባይዙ የኛገር ሶሻል ሚዲያ እንትኖች ያስፈራል አትፈራ ወንድ ልጅ አይፈራ ወንድ ልጅ ቋራለ ወንድ ልጅ ባይዚ አሁን እንደምን ታቃለ ኮሜንት ብታረግ ጥሩ አይመጣ ጥሩ አይመጣ ትቻለ አሁን ዳጊ ግን አይውላ አሁን ስማ ልጅ ይያለ አንተ ፈሪድ እንዴ ወንድ ነህ እንዴ ምናምን ምንድነው ምናምን እንደዛ አይነት ሪዞርት አይ ስለ በጣም ደሞስ ናቹራል ቲንግ ማለት ነው ወንድ ስለ ሴት ማውራት በጣም ናቹራል ነገር ነው ኖርማል ነገር ነውና ለምን ዳካበዳችሁ አልገባኝም እኔ ነው እኔ እኮ አካብጃ አይደለም ነገርኩ እኮ እኔ ሪዝን ሰዓት ይያለቀ ስለሆነ እዚህኛው ላይ ሌላ ይስጋብ እንዳይዘጋብን ብዬ ነው እንደዚህ አልኩት እንጂ እንዳወራ ፈልጌ አይደለም አና አንድ ሳክ 40 ሉሲ ነበር እኔ ሰማሁት መቀጠል እንችላለን እኔ አራት ባላት ተባዙ ግን የሆነስ ለመናገር ሁለት ለመናገር የቡድን ሴቶች ጥሩ ናቸው ጥሩ ናቸው ጥሩ ናቸው ግን ዲቴል ለማውራት የ አንድ ኤፒሶድ ብቻ ሳይሆን ኦኬ በአካባቢው ላይ ቡድን ሴቶች አንድ እናምጣ ከአካባቢው ጣላቸው አይደለም በተግባር ደረጃ ብዙ አይነት ኦኬ ደረጃ የደረሱ ሰዎች አንድ ላይ ሆነ አሃ ተግባር ስንል ምን ማለት አችልም አኔ ቲዮሪው ነው በማይሆን አናሊሲስ ነው ይሄ እዛ ከጋ በመታየው ነገሮች ላይ ያለ አንደርስታንድ ነው ሰው ለዛ ነው ለዛም ይሉ አሁን ደግሞ ምን ታረጋለ አካባቢ ላይ ያለ ሌላም ጎረም ሳቢጤም እንስትም ቢጤም ሰብሰብ አድርገን ቀጣይ ላይ ኮሜንት ላይ ከእንትን ካረው ሰብሰብ መምጣት ስለ ፖለቲኮች ማውራት የሚፈልጉ አዎ ካሉ ለመከራከርና ለሐሳብም ለመደጋገፍ አዎ ለመደጋገፍም እዱ ብታመቻቹና ከዛ ያኔ ለመምጣት ፍቃደኛ ነው ማለት ነው አማርኛ ያሳካ ያየራ እዱ ቢመቻች ጥሩ ይመስለኛል ይቻላል ይሄንን ማደራጀት የምንችል ይመስለኛል አዎ ትችላላችሁ አዎ ማይቻል ነገር የለም ይገርማል አሁን የመጡት ማይኮችም አሉ እንደውም ሳፋ ወርቀ ከ ሳፋ ሶ ድረስ ሰፖርት እንደያዘ ፍሬሽ ኤን ፊት እንደያዘ አንድ 3 4 ሴት ሰብስበው አንድ እዛ ያባረር ካጨረት ዝም ብዬ አንይ ባይዚ እሱ ሾ በጣም ያናደኛል በጣም እሱ ፖድካስት በጣም አንኖይንግ ነው አረ በጣም አይወድቅም ልቀቀው አይወድቅም ቡም ቡም ባም እዚህ ጋር የደረሱ ሰዎች እንግዲህ በጣም ማወቅ ፈልጋለሁ ዛሬ ለማንኛውም ዛሬ ማ የሆነ ቁልፍ ቃል ያስፈልጋል አዎ እነት እዚህ ጋር የደረሱትን ማወቅ አለብን ዛሬ ለማንኛውም አሁን እዚህ ድረስ ያዩትን ሰዎች አንተ የሆነ ነገር ጣል አድርግላችሁ ኮሜንት ላይ አስቀምጡልን እሱ የሆነ የፈለከውን ነገር ቃል ይሁን ከዛ እሷን ኮሜንት ላይ ያስቀምጡ ሰዎች በቃ እዚህ ድረስ እንዳዩና አቀርብ እያሳለፈ ቢያዩስ እሱ ሌላ ነገር ነው አይቶም ባላየ ሊያልፍም ይችላል ኮሜንት ሳያረግ እዚህ ድረስ ደርሶ አሁን አንተ ብዙ አትፈላሰፍበት እዚህ ጋር ማቋርጦ ሊሆን ይችላል ዝም ብለው ለቃል በል መሶብ ብላችሁ ጻፉ ባወራሩ ቶፒክ ላይ ያላችሁን ሐሳብ አስተያየት ኮሜንት ላይ አስቀምጡልኝ ልክ ነው ብሩክ ምትዩ ነገር አለ ዋን ሎቭ ይመቻችሁ ድምፅም በረም ባይገባም ለነገሩ ቱቦን እየሰካው ነው ናይስ አስጀመርከ እና ተመልሰን መጥተናል ያልተወራ ነገር አለ እኔ አሁን ያለፈው ዶክተር ማህሌት ጥያቄ አለኝ ባለፈው አይደለም ግን
በጣም ቆይቷል እና ብዙ ሰው ኮሜንት ያደርጋል ነበር ነው ፖድካስት ላይ ሰው አበሻው እንደ አይመቸኝ ወፍናት በማለቷ ብቻ አይ አበሻው እንደ ዴታ አላደረግም ነው መሰለኝ እና ቃል የገቡ ሰዎች አሉ እንዴት ነው ማለት ብዙ ነገር ኤክስፒሪየንስ አድርገው እንደሆነ እናም ብዙ ነገር እንታላደርሽም ነው ምክንያት ሪድ ምክንያቷም እንደሆነ ብትነግረን መልካም አይ ቲንክ ነካክቷለች ነካክቷለች ነው አክቲቭ ፌሚኒስት አይደሉም ትልችላለች ግን አሁን ለምሳሌ የሷውን ፌሚኒዝም በጣም ይከብዳል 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 ስለ እኔ ሰንስ ብዙ ነገር አለው ግን ያበሻውን እንደ ለምሳሌ መቀየር የምትችልበት መንገድ ካለ ብትቀየር አሉ ነው ያው ማቃቸው ራዲካል ፌሚኒስቶች አሉ ምን እንዳለሽ ወንዶ ነው ራዲካል ፌሚኒስት የሆነን ወንድ እንዴት ነው ማለት ራዲካል ያስባሉ በቃ እንዴት ቢልንገር አሁን ለኛ ሀገር ነው ራዲካል የሚያስብሉ እንጂ ለነዛ ላይሆን ይችላል ተቀበሏል አንተ ራዲካል ማለት አማርኛ ትርጉሙ ስርነቀል ሳይሆን ይሄ ራዲካል እንዴት ነበር በቃ ቶ ችግር የተባዛ ነገር የሆነ በቃ ኃይለኛ የሆነ ከልክ ያለፈ በቃ ይሄ ወደ አመጻም እንደዛ ሲሆን ምንም ነገር ጥሩ አይደለም ጥሩ አይደለም ግን አሁን እኛ ሀገር ለምሳሌ ፌሚኒስት ወንዶች አሉ ግን ፌሚኒዝማቸው አለ እሺ ብሩክ አለ እና ግን ምንድነው ፌሚኒዝም ነው እኔ አሁን እሷን በእኛ ሀገር ኮንቴክስት ታስቦ ቆንጆ ነው ኦኬ ከባህል አንፃር ብዙ የተራመዱ ወንዶች አሉ ፌሚኒስት ነኝ ብሎ ባያምንም እሷ የራሷን ዲፊኒሽን ሰጣለች ስለ ፌሚኒዝም ኤግዛክት እንትኑን እንትን ባላረግም እሷ ግን ሐሳቧ ምንድነው የአበሻ ወንድ ሴትን ሰፖርት አያደርግም ነው በጣም ያረጉ ወንዶች አሉ አሉ ስፔሻል ዲስ ዴይስ እኮ ምናልባት እንደ ስተት አድርገን ልንወስድ ምንችለው እሷ ጀነራላይዝ ማድረጓ ስተት ሊሆን ይችላል እና አሉ እና አስተዋውቃለን እንደማለት ያህል አንተ ነህ ኮንታክት አድርገ የራሴን አይደንቲፋይ ባላረግም ነህ በሴቶች እኩልነትና ታምናለህ እንደውም አንዳንዴ ደስ ይላል ቆንጆ ነው ቻሌንጅ የሚያደርግ ሴት ሲገኝ ቆንጆ ነው ያ ያለ አሁን ይራሱ አሁን ሰላም ነው ቻሌንጅ የሚያደርግ ሴት ግን ቻሌንጅ እኮ አይደለም ይወለድ ኢነሰንስ እንዴት መሰለህ ለምሳሌ አሁን እንደምዶ ነገር ቻሌንጅ የምታደርግ ስለ አቅም ጎሏችሁ አይደለም አንዳንዴ ይያላችሁ አቅሙም ጥግ ድረስ ይያላችሁ በራሳቸው እንትን ምክንያት በተለያየ ምክንያቶች ሚይዙታሉ ይበልጥ አንሰው ሆኖ እኮ ተገኝቶ አይደለም ወጣ ራሳቸው ፖቴንሻላችሁ ነው ያወጡ ግን ስታገኝ ሌሎቹም እንዲያወጡ እናበረታታለን በጣም ሌሎቹም ሴቶች እንደዛ ቢሆኑ ባይነን በጣም በቃ እሱም ፌሚኒስት ነው ይብለ ቆይ ግሩፕ አታርገ ለምድሮ ፕሬዝ ተደረጋችሁት እናታው ለምን ተወራላችሁ ፍልክ ብሩክ ይግሪ አልፈለገች አልፈለገችም ምንድነው እና የሚሉ ሰዎች አሉ ለማለት ስለምን ካልፈለገች ማግባት ካልፈለገች እሱማ ምንም አይገርምም ከዚህ ጋር ምንም መብቷ ግን አሁን እሷ ለምን ለየች ነው ለምሳሌ ኬንያስ ሰው ነው አይደል ወይስ ጥቁር ወንድ ነው አጠቃላይ ያለችው አይ ጥቁር ወንድ ነው ያለችው ወይስ አበሻ ነው አበሻ ነው ያለችው ሜቢ ኤክስትሪም አርጎ ሊሆን ይችላል እንጂ በቃ የሆነ አክቲቭ ፌሚኒስት ያልሆነ ወንድ ማለት ነው አዎ እና ከአብዛኛው አበሻ ደግሞ እንደዛ አይደለም እንደዛ አይደለም ስለዚህ አውቶማቲክሊ ያው ብዙ አብዛኛው ኦልሞስት ሙሉ ያበሻ ነው ወንድ ለማስቀየር እሷ ምን እንዳለባት እንዳለባት እኮ አይደለም ምን እንዳለባት ለምሳሌ እኮ ነገር እንዴ ስንቱ አሁን ቻቺ ምናምን ብዙ ነገር ሞክረዋል ገብቷል ግን እሷ ያግዴታ የሷ ግዴታ አይደለም አይደለም ግን ማንቃት አሁን ምሳሌ እኮ አንተ ለምሳሌ ያውን ሶል ታነቃ ይችላልች ግን የሷ ታረጋውን ሰው ግን እንደዛ ማለት የሷ ሳብ ነበሩ ምንድነው ግን ታረጉ እኔ አሁን ለምሳሌ አንተ ሄደ ሌላ ሰው ስታነቃ ዩኒቨርሲቲ ምታደርጉ ታይም አለ እሱን ከመአደርክ ኦሬዲ እኔ ትዳር ወይም ትዳር አጋር ጓደኛ ስፈልግ ከኔ ጋር ማች የሚያደርክ ህይወቴን በቃ ልክነች እኮ እሱ አሁን ፊልም ያረጋልኝ ሰው ስለሆነ የምፈልገው ኦሬዲ ለቃቶ ጋር ቤት ይሻላል ችግሩ አምዱ ታቃላውን ብሩክን አላገኘችሁም እስካሁን አክቲቭ ፌሚኒስት ነኝ ብሏል ግሩፕ ዋይዝ ግሩፕ የለኝም ሲል አልተግባቡም ግን አክቲቭ ፌሚኒስት ነው አይ ኖ አይ ግሩፕ አለው አይ አክቲቭ ግሩፕ ተገይቶላል ዋው አክቲቭ ፌሚኒስት ዋው ራስን አይደንቲፋይ አርጋል ከሆነ ግሩፕ ጀሞሽ ጋር ማለት አግን ከነዛ አክቲቭ ፌሚኒስቶች ጋር ማለት ማማበት ብዙ ግራውንድ ይወራል ሰው ብዙ ነገር ሐሳቦች ነው ጎላቹ ግን እንደ የጋራ ጎላቹ እንድትቀበላቹ ያደርጋል እሱማ ከሁሉም ሰው ጋር አንድ አይነት የሚያደርግኝ የጋራ ጎላቹ ቻ ዶክተር ማለት ተመልሳት እንታና አዎ እናወራለን ብናወራ ደስ ይላል ከሷ ጋር ታወራለህ ብዙ ጥያቄዎች ይሄንን ደግሞ ጉጉት ፖድካስት ይሄንንም ስፖንሰር ያደርጋል አዎ ካለች ድጋሚ እንትመጣ ከሆነ ብናወራ አሪፍ ነው
ለምን እንደዛ እንደምታስብ ምክንያቱም ሰው እንደ ሰው ሁሉን ከነቃ ማንንም የሴት ልጅ እንደዚህ ተረግጣ እንድትኖር የሚፈልግ ስፔሻሊ በሷ በእኛ ጀነሬሽን ያለ ወንድ ያለ አይመስልም ይሄ ሶ አይ አይደለም አሁን ምን መሰለህ አሁን አንተ እንደዚህ ተረግጣ ማለት አንኔም ሷን እኮ ለምሳሌው ሷን ስል የማብቃት ግዴታው እኮ የለብኝም ለምሳሌው ፖቴንሻል አይደበቀች ሴት ሆነች አንተም ላይም በርደ ነው አይደል ነው ግን አውጪ አንቺ እንደዚህ ነሽ ጎበዝ ነሽ ምናምን ልትል ትችላለህ እሷም አንተም ማረግ አለባት አዎ ተርተኛ ሁለቱም አሁን አላበቃችሁም ለማለት እነሱስ እኛን እንድናበቃቸው ጎትጉትን ይሆነ ለአንድ ሰው ዲል ብሬከር የሆኑ ነገሮች አሉ አይደል የሆነን ሰው አንተ ጸጉሩ ለምሳሌ ላድርግ ያንን ሰው ለስጣቸው ክራይቴሪያ አለ መጀመሪያ ላይ ላይክ አንዱ ለሷ ያ ነገር ከሆነ ለማሳ ሌላ ነገሮች ላይ እንደዛ ለማስተማርና ምን ፍቃደኛ አትሆን ይችላል ይሄ ነገር ግን አላስተምረው ይሄኛው ግን በቃ ኦሬዲ እንደዛ ሆኖ ነው መምጣት ያለበት እኔ ጋር ምናልባት ካለች ሌላ ሰው ጓደኛ ሊሆን የማይችል ሰው ለምሳሌ እኛን ለተይ ልታነቃንት ይችላል ግን ጓደኛ ሆና የተዳራጋሩና የምትፈልገው ሰው ግን ኦሬዲ አብራ ሌላ ሰው ብታነቃ ነው የምትፈልገው እንጂ ካነቃቹ በኋላ ለምሳሌ አሁን ጀማ አላት ይኖራት ይችላል አበሻ ወንዶች ይኖር ይችላል ጓደኛም የለኝም አላለችም አሉ ይኖራት ኦፍ ኮርስ አላት አንቀታቸው ልትሆን ይችላል ካነቃቹ መሃል ላይ ከዛው ላይ ላይ ክራይቴሪያዎች ነው ይሻሉ የምትልበት እኔ ጃኒ ስለ እንዲ ነው እንዳን እንደዛ ነው ለማለት ይከብደኛል ቻ ዶክ ይመቻት በጣም ይመቻት ዶክተር ማለት እኔ በጣም ማለት እንደዚህ አይነት ደፈር ለማናገር ከባድ ነው ችግር የለውም አንተና ፈቁጭ ብላችሁ የምታወሩበትን ፕላትፎርም እናመቻቻለን እና በደንብ እኛም ሳንኖር ሊሆን ይችላል ማን ያቀል ለሁለት ብቻ በድብ ካሜራ ነው የሚቀርጠው ሌላ ነገር እንዳይሰሩ እንጂ ለዩቲዩብ ፍሬንድሊ የሆነ ኮንቴንት ስኮነ ድረስ ችግር የለውም አይ እንዳለ በእንትን ቢፕ ቢፕ ይላል ምንም ሳሰማ አይ ግን ብለርም አድርገው ሊሆን ነው እንዴ እኔ እስካሁን ካዩዋችሁ እናንተ ፖድካስት ላይ በጣም ወሰ አስዋለች ሌላ ማን ነበር ክቡር ያወራው ነው ቶፒክ ላይ በጣም ጸደ ነበር ሌላ ማን አለች ማን ያለች ማኒም አውሳይነች ማሳብ ደረጃን ባንግባባ ማኒ በጣም ወሳኝ ነበር አለ አብዛኛው ኮሜንት ላይ አይተዋል አይመጥኑ ላይክ ምናሉ ቢል ኮሜንቶች አይቼ ነበር አንም ያው ዩኒቨርሱን ይያዩ ነው ሰላምታ ላይ ባለፈው ቀርባል ነበር እዲ ብሩክ የጉጉት ፖድካስት ላይ ግን እዚህ አትመጥንም ነው አይ ገና ሰዎች ኮርስ ቨርስ እንመጣጣናለን ብሎ ተገናኝተዋል ግን አንተ ዳር ላይ ቁጭ ብለህ እንደገና ከብ ያው ባይ ዘ ዌይ ኦዲየንስ ምን መሰለ ራሱን እንደዛ ካላርጉ ስለሚያይ አንተ የሆነ ነገር ስታደርግ የሱንም እስካሁን የነበረውን ቢሊፍ የሆነ ትንሽ የተቃረነ አይ ይመስላል ለምሳሌ ግን አሁን ጥያቄ ያለ ማን ነው አሁን ሳሌ ፖድካስት ነው ላይ ሁሉም ሀሳብ ማንሸራሸር ያለ አሁን ሚዲያ ቢሆን እገሌ መቅረብ አለበት የሚዲያ ፐርሰናሊቲ የሆነ ያስፈልጋል ዝም ብለህ ዘለህ አትወጣ ሚዲያ ላይ ቃላትን ትመርጣለህ ቀድም አሁን ለምሳሌ ትፎገራለህ ማለት ለሚዲያ ልወጥ እንደዚህ ሰዎች ሊመርጥ ይችላል ግን እንደዚህ ፖድካስት ሲሆን ሐሳብ ማንሸራሸሪያ መንገድ ስለሆነ እንደውም ወጣ ያለ ሰዎች ነው በጣም መቅረብ ያለባቸው እስማማለሁ እኔ በጣም ከብታቀርባቸው አሪፍ ቢሆን ይሄ ኢትዮጵያዊነት ላይ ይሄ በኢትዮጵያ እንትን ውስጥ በዙሪያችን ካለው ወይ የማይመስልም ሰው ወጣ ያለ አሉ ብቻ ለየት ያሉ ሰዎች ለየት ያለ ሰው ሲቀርብ ሰውም ለየት ያለ ሐሳብ መስማት ይለምዳል እንጂ ሁሌ ተመሳሳይ ሐሳብ ተመሳሳይ ለምሳሌ ዘፋኛ ተቁጫ ብታርክ ዘፋኛ ይቀርብ አይደለም ግን ከዘፋኝም ወጣ ያለ ዘፋኝ ኪኒኔ ስለ ዘፈኑ ማውራት ኪኒኔ ለምሳሌ አሁን ኪኒኔ አንተ ሰውዬ ና እንጂ አይየምር እኔ ሚያየ መሰለኝ ነው ይሄን ፖድካስት መከታተል እየመሰለኝ ነው መቼ ነው የምቀርቡ ይያለ ይችላል እና ይሄ ያንተ ኦፊሻል በቃ የጉጉት ፖድካስት ኢንቪቴሽን ነው እዚህ መጣ ዘናምበል እነፈታ ማለት እንችላለን የሚገራርሙ ሐሳቦች ይነሳሉ ችሎታንም ደሙ ለዓለም ሳይሆን ዓለም ወጣላሉ ሰዎች ወጣላሉ ሰዎች ብቻ ሳይሆን ለብዙ ሰዎች ታደርሳለህ ምን ተታጋለ አሁን ዘፈን ነው አሁን እሱ ለሱ አትሊስት ዘፈኖች ናቸው ወጥ ከኖርማል ዘፈኖች ይለያሉ አርት ነው ደሙ ሁልጊዜ አርት ነው አርት ነው አብስትራክት ሊሆን ይችላል እንዳድማጩ ነው አይደል እንዳድማጩ ነው የሱን ሙዚቃ አዳምጥ የሚችል ጆሮ ካለ የሚያዳምጥ ጆሮ ካለ ልታደንቅለት ይችላል ግዴታ አሁን ለምሳሌ እኛ ሀገር አንድ የተለመደ እንትን አለ ማን አሁን አንድ ጣሪያ ወጣ ዘፈን
ምንም አይነት አዛ ስራ ቢሰራ ሁሌ ጣራ ይወጣል። አዎ ያ ደግሞ መጀመሪያ ላይ ጥሩ ኢሜጅ ከሌለው እድሜ ልኩን ምንም ቢታሽ አሁን ነው ለምሳሌ ያሬድ ሁሉም ሰው የሆነ እንትን ያረጋዋል ይቀልልበታል በተለይ ክለብ ላይ በደንብ ይጨፈረበታል በጣም በጣም የሚቀልልበትም ሰው ይጨፈረበታል በደንብ ያስጨፍረ ምንም ደስ ይላል። ግን ይሄ በቃ አንድ ባዲ ኢሜጅ ስለተሰጠው ሁሌ በዛ ሌንስ ነው የሚታየው ከዛም ይቀረጸው ደግሞ የሚታይበት አይን ደግሞ እሱ ከሚዘፍናቸው አይነቶች ላይ አይገናኝም። ለምሳሌ ከቴዲ ጋር ወራድሩታል ወይ ኮነ የዘፋኝ የሆነ ስታንዳርድ ይቀመጥና ኮምፒውተር ማለት ለየነ ነገር እየዘፈኑ እንድታወዳደራ ለምሳሌ አሜሪካ ሀገር አሁን ራፕ ምንድነው ይሄ ሂፕሆፕ ማለት ሲመጡ እነዚህ መጀመሪያ ላይ እና ኤንደብሊው ነው የተለየ ነገር ነው ይዘመጡት አ እነሱን ከነ ኬኒጂ ጋር ታወራለህ ማርቪን ጌ ጋር ምናምን አወዳደረ አሁን ማርቪን ጌን ሰሞስት ግጥሙ ፍሎ እነዚህ ፓፓፓፓ ምናምን ነው ሊግሬሽ እነዛን ደግሞ ኤንደብሊዎችን ደግሞ አሁን ካሉት ደግሞ እነዚህ ምንድነው ትራፕ ከሚዘፍኑ ሰዎች ትራፕ ነው ወራዳዋችን አታስል ትራፕ እኮ ቴክኖ ራፕ ነው ለምን ያረ የሆነ አሁን ተረዳኝ አሁን እንኳን ሌላ ነገር ሆኖ አለ ነገር ተረዳኝ አሁን ኮምፒውተር ታደርገው ግን አሁን ለምሳሌ በዛ ጊዜ ተወለደ ሰው ኤንደብሊው አጂ ፍሉን ስሙ ማምን ምን አይላ አላቱን ቃላት አመራረጥ ድሮፕ አደረጉ ለኦቶሪቲ ያላቸው ግጭት ቢራን ካራዳ ጋር ማወዳደር ትችላል አትችል አልኮል ባልኮል አልኮል ነው ግን ቢራና አራዳ ብለ አይወዳደር ቢራ አንዱን ቢራ ከሌላ ቢራ አወዳደር ይችላል አዎ ግን አራዳ አሁን ሀበሻ ለምሳሌ ከጊዮርጊስ ጋር ይወዳደራል ኦኬ ሁለቱም ቢራ ናቸው አራዳን ከማን ጋርም ታወዳድረው ከፓንቹ ይሄ የሚያመርተው ፓናሽ ነው ዳንኪራ ዳንኪራ ወዳደረዋል ዳንኪራ ከዳንኪራ ጋር ታወዳድረው ይችላል እንጂ ምንድነው ይሄ ምንድነው እነዚህ ንጉስ ምናምን ሶፊ ማልት ምናምን ከሶፍት ድሪንክ ጋር ተታወዳደረ አንቺ የራሱ ማልት ድሪንክ ነው አዎ ኪኒ የራሱ የራሱ ጀነራል ይፈጥር ይችላል ኪኒ ምንድነው ጀነራል ኪኒ ነው ኤም ማለት ጀነራል ራሱ ኪኒ ነው ኤም ይቀርታ በጣም የሚመቸኝ ሰው ማለት ነው እሱን እኔ አሁን ተቃለ ማለት የሚፈልገው ነገር ይናገራል አዎ ቦልድ ነው በጣም ሶ ይመቸው ኤግዛክት እዚ ላይ ቀርቦ ባይሆን እኔ ራሴ ቁጭ ባይሆን አርስ ጊዜ እናሳልፍ ይመስለኛል በተለይ ከብሩክ ጋር ተቋስለውት የሚሄዱ ይመስለኛል ያቱም እሱም አዝብጥ ነው ያማይፈታም አሪፍ መስለኛልና አቅርቦባቸው እና እንደዚህ ወጣ ያለ ኮንታክት ለማድረግ ሞክራለ ሞክሩ በተቻለ በጣም ሊስት ላይ ሰማችሁን የሰማችሁ ሰዎች ካላችሁ እገሌ ሊስት ኢንስታግራም አለ ኤም ይኖራል ፕሮባብሊ ወገን ምን በኤም ብለሽ ሰርች አረክ ማለት መቼ ማለት ኪኒ ነው ፕሮባብሊ ሶ ታግ ያረገው ምናምን አህ ችግር ነው ሶሻል ኢንጂነሪንግ ሰራ አይጠፋንም አህ ሌላ ሁለተኛ ቃል ጣል አርግላችሁ ሌላ ሳምጣ ሌላ ሳብ ምን አደረ ሌላ ምንም የለም እስከምናቀው ይሄ ኔክስት ኤክስክሉሲቭ ኮንተንት ያሳይ እቺ ሞታት አልነበረባት ቦነስ ይሰጣቸው ተብሏል እዛው ላይ ሌላ ነገር ክፍተት እዛው ላይ ይከተል ነው ቦነስ ይነዳል መዝጊያ ቃል መዝጊያ ቃል እዚህ ቤት ውስጥ ያዩታን ነገር ኢንቴንሲቭ ኬር የሚለው ነገር ነው ኢንቴንሲቭ ኬር ቀደም ነው ተናግረን አይደል ቀደም ነው አሳካባቢ ነው አንዳንዶች የሚጠቀማቸው ፕሮዳክቶች ኢንቴንሲቭ ኬሮች ቢሆኑ አሪፍ ነው የሚያቀቀዋል ተጠቃሚው ኢንቴንሲቭ ኬር ታብራጭ ኢንቴንሲቭ ኬር አሙሉ አማርኛ አርገው እሺ አማርኛ ነው አዚጋ አበላሽ ዋናውን ቃል ሰረጅኛ አረከው እና የት አለ ሌላ ምን ምን ነው መሶብ አለ ቀድም አሁን መሶብ አለ ነው በቃ ኢንቴንሲቭ ኬር ይሁን ምንም ማስበሉ አይ ሃይላንዱን ወይ ገምተው ስሙን ይጻፍ አዎ ስራ እንስጣ ቀላል ነው በጣም አረ እዚጋ ያያይት ለምን ይታያል አረ ምንም ይታያል ያለ ኦሲዲ ኮኑ ያሳለሰው እንት ትንሽ ዲዛይኑ ምንም አይለያል ባረም ቢለያል ማለት እኔ መጨሻ ቃል ነገር ጥርስ ብሩሽ ጥርስ ብሩሽ ለሞስት ራንደም ጥርስ ብሩሽ ብላ ጥርስ ብሩሽ ታደርጓል በቃ ያ ይመቻቹ ይመቻቹ በድጋሚ ዋን ሎቭ